ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላለሁ። እስቲ ድምጼ የሚሰማችሁ እንዴት ናችሁ? ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ በፕሮፌቲካል ወርድ መርገም የሚሰበርበት ቀን ነው። እግዚአብሔር አምላክ ስሙ ይባረክ። ይሄ መርገም ወይ ጮሆ ይወጣል፣ ወይ አንቀጥቅጦት ይወጣል፣ ወይ አልቦት ይወጣል፣ ወይ አመን ብሎ ይወጣል። ብቻ በሆነ ወይ ከላያችሁ ላይ እግዚአብሔር አምላክ መርገምን የሚሰብርበት ቀን። እዚህ ፊት ለፊቴ መጀመሪያ ከፓርትነሮች ነው እንግዲህ ፊት ለፊቴ እህት ምስሩ አለች። ጌታ ኢየሱስ የተባረከ ይሁን። ምስራቅና ያለው ጋድ ብሌስ ዩ። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር የአምላካችን ስም ይባረክ። ድንቃ ቦርናቶ አይ ቲንክ ከኖርዌይ ነው። እግዚአብሔር አምላክ ይባረክ። እንደምናለ ወንድሜ ድንቃ፣ ዩ አር ብለስድ። በጣም በጣም የሚገርም ነው። ሰላም ብያለሁ። እግዚአብሔር አምላክ ስሙ የተባረክ ይሁን። ፍሬዌኒ ሰላም። እግዚአብሔር አምላክ ማኪ፣ እነ ዮዲት፣ እነ ገነት፣ እነ ተስፋዬ፣ እነ ሚሚ ይልቃል፣ ዩአር ብለስድ። ፍቅሩ አሸናፊ፣ እግዚአብሔር አምላክ ስሙ ይባረክ። ቱጁባ ኤ፣ አዳዲስ ሰዎችን ማያለው ዮዲት አምለሶም። ጌታ ስሙ የተባረከ። እንዴት ናችሁ? ሰላም ናችሁ ሆይ? ፍሬወትን ባለፈው ነግሬያችሁ ነበር። እቺ ነች ፍሬወት ከአሜሪካን አገር ላስ ቬጋስ። ላስ ቬጋስ። እስኪ ወደ ፍሪ እንሂድና ፍሪ ምንድን ነው ኤክስፒሪየንስ ያደረገችውን ነገር በደንብ እንሰማለን። ኢየሱስ ክርስቶስ የተባረከውን ከዛ በቀጥታ ወደ አገልግሎት አልፋለሁ ማለት ነው። ኢየሱስ ክርስቶስ ይባረክ። ይሰማል። ፍሬ በመጀመሪያ እንኳን ደህና ገባሽ ወደ ሀገርሽ። ይባረክ። ባለፈው እዚህ ከነበረሽ ቆይታ በኋላ ወደ አገርሽ ወደ ላስ ቬጋስ ማለት ነው እንደምትመለሺ ላስት ሰንደይ ይገኛል እንደዚህ ስትይ እንደነበረ እርግጠኛ ነኝ። ጌታ ስሙ ይባረክ። ግን እስቲ እንደው በጣም ብዙ እዚህ እያዩ ያሉ የእግዚአብሔር ቤተሰቦች አሉ። ዋት አር ዩ ኤክስፒሪየንስ ሂር? እስቲ ምንድን ነው በእግዚአብሔር ፊት እዚህ ኤክስፒሪየንስ ያደረግሽውን ነገር በደንብ ለሁሉም ብትነግሪያቸው በጣም ደስ ይለኛል። እኔ እንግዲህ ኤክስፒሪየንስ ያደረግኩት መጀመሪያም ያው በዙም ላይ እንደዚህ ከታተል ነበረ እና ያው ዙም ብዙ ሰውም ስለሚገባ ካለውም ሰዓት በመነጨ እድሉን አላገኘሁም ማለት ነው። የዋን ኦን ዋን ፕራይቬት ጸሎት ለማግኘት ለመገልገል ማለት ነው። እና ግን ያው በዚህ ዓለም ስኖር በዚህ በምኖርበት ከተማ ከ23 ዓመት በላይ ነው ቬጋስ ውስጥ አኗኗሬ። እግዚአብሔር ያውቀዋል። ምንም ከመስመር የለቀቀ ሳይሆን ያው በእግዚአብሔር ፊት እንደሚራመድ ሰው ነበር የሚሄደው። ግን ነገሮች ሁሉ ልክ አልነበሩም ወይ መልካም አልነበሩም ይሰማኛል፣ አውቀዋለሁ። ዘመኔ እንደ ሙቪ ነው። በቃ ከኤፒሶድ ከአንዱ ወደ አንዱ እየተቀባበለ የዓለም አይነት መከራ ያለው እና እኔ የህይወት ውጣ ውረድ ነው የምለው እንጂ ሌላ አይነት መንፈስ ወይም ደግሞ ችግር አለ ብዬ አላሰብኩም። በኋላ ግን ያው በዚህ በዙም አገልግሎትም በዩቱብም በምንም ስከታተል ነገሮች ልክ እንዳልሆኑ ገባኝ። ስለዚህ መፍትሄ ማገኝ መስሎኝ ነበር። ግን ያው የወረፋም ይሁን የእድልም ይሁን ስላልተመቻቸ በቃ የግድ መምጣት ነበረብኝ አዲስ አበባ። በቃ ማግኘት ስለነበረብኝ የግድ ለ15 ቀን እንደምንም አጠጋግቼ መጣሁ። እግዚአብሔር ይመስገን አገልግሎት አገኘሁኝ። የገስት ሀውስ አገልግሎት አገኘሁ። ያልጠበቅኩት ነው የሆነው በእውነት እኔ ከኔ ላይ በእንደዚህ አይነት አሰራር 42 አጋንንት ኖሮብኝ መንፈስ አሰራር ኖሮብኝ በዋን አገልግሎት ተጠቅሜም ነፃ ወጣለው ብዬ ባስብም በዚህ አይነት መልክ አልመሰለኝም። ግን አሁን በጣም ተደስቻለሁ። አንተን አመሰግናለሁ።
ነገሮች ሁሉ መልካም ሆነዋል ለሰው ሁሉ ለእያንዳንዱ ሰው መመኘው ይሄን ነው ኢየሱስ ይባርክ ሃሌሉያ አሜን ክብር ለጌታ ይሁን ፍሬ በጣም God bless you በጣም በጣም እንደነገረቻችሁ she was delivered completely አሁን ሻይን እንዴት እንደምታረግ በፊትም ደሞ በጣም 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 ቆንጆ ነበረች አሁንም እንደገና ደግሞ በጣም ጨምሮባት ሞገስ እግዚአብሔር ይባርክ ጌታ ኢየሱስ ክርስቶስ 42 መናፍስቶች ከውስጧ አውጥቶ ነፃ ወጣ አሁን እንደምታዩት እንደመሰከረችላችሁ ነው ለእግዚአብሔር ክብር ስጡ ባለፈው እንደነገርኳችሁ እግዚአብሔር አምላክ ድንቅ ነገር ያረጋላት እህት ነችና እግዚአብሔር ይባርክ ዛሬ አንድ ሰው ብዙ ጊዜ ምን ሆነ መሰላችሁ ምን ሆነ መሰላችሁ እንደው የህት ፍሪን አግልግሎት አክቹአሊ ዚመታ እንዴት ኤክስፒሪየንስ እንዳረገች በጣም በጥሩ ሁኔታ ኤክስፕሌን አርጋላችኋለችና ምንድነው አሁን በቅርብ ቆይ በቅርብ አሁን ይለቀቃል ላስት ማክሰኞ ለታ በ1988 ዓመተ ምህረት በኢትዮጵያን አቆጣጥር እንግዲህ እናንተ ወደ አውሮፓን አቆጣጥር መቀየት ይችላልላችሁ 88 ከዛ 98 10 አመት ነው ከዛ 2008 2 10 አመት ነው 20 አመት ነው 2008 ከዛ በኋላ 2012 በእኛ በኢትዮጵያን አቆጣጥር 12 ስለሆነ 8 9 10 2 4 ከዛ አለ 24 አመት 24 አመት በጌታ ነች listen very carefully 24 አመት 24 good years የሚገርመው ነገር she was possessed with demon strange demon ማለት መንፈሱ ራሱ ሰኔ 12 ቀን ውጪ እሳት ስታቀጣጥል ገባውባት ፍላጻ ነው የሚለው ይሄንን ያስገቡባት ሰዎች የመሬት አላቸው ርስት መሬት በደንብ ስሙኝ ርስት መሬት አላቸውና ያንን መሬት ከዛ አካባቢ እንድትነቀል ፈልገው አደገኛ የሚባል ጠንቋይ ጋር ሄደው በደጋሚ አስደግመው ከዛ ሊነቅሏት ነው እና ሃፍ ፓራላይዝ ሊያረጋት ይፈልጋል በአንድ በኩል በጣም ዘመም ብላለች በዚህ ላይ ደግሞ በጣም ብዙ አይነት በሽታ ጨምሮባታል but she don't know that she possessed with demon ነገር ግን በአጋንንት እንደተያዘች አታውቅም ነበር ነገር ግን ታንጋድ እግዚአብሔር እዚህ መጣ በ1988 24 አመት በጌታ የነበረች ሴት ከአጋንንት ስራ ተፈታች ስል it was shocking news ስለዚህ አንዳንድ ሰው እና ታዲያ ነው ምን ልሆን ነው ምን ማለት ነው ታዲያ እንዴ ምንድነው ማብራሪያው ብላችሁ ልትጨነቁ ትችላላችሁ ግን አትጨነቁ ፕሊዝ አንድ ነገር ልንገራችሁ ሰይጣን ሃይማኖት አይፈራም እኔ ብዙ ጊዜ ነግራችኋለሁ ሰይጣን ጴንጤ ስለሆንክ አይፈራም ድግምት ጴንጤ ስለሆንክ አይደለም አንተ ላይ የማይመጣ ወይም የማይዘ እኔ ነግራችኋለሁ ፕሊዝ ከሪሊጂን ከሃይማኖት ውጡ ደጋግሜ ነግራችኋለሁ just connect with the anointing ከቅባት ጋር connect ካላረጋችሁ የእግዚአብሔር መንፈስ በእናንተ ላይ ከሌለ anybody ማንም witch ማንም ጠንቋይ በፈለገ ጊዜ የፈለገውን ነገር ወደ እናንተ ሊልክ ይችላል ፕራክቲካል ነገር ነው መነገራችሁ በቅርቡ ይተላለፋል እየተሰራ ነው ምክንያቱም ባለፈው ማክሰኞ የነበረ ነገር ስለሆነ አንድ ነገር አሁንም ደግሜ ነግራችኋለሁ ጴንጤ መሆን ሳይሆን በፕሮቴክሽን ውስጥ የሚያኖረን ከእግዚአብሔር ቅባት ጋር ኮኔክት ማድረግና በዚህ የቅባት ቅጥር ውስጥ መሆን በመንፈስ ቅዱስ ባፕታይዝ መደረግ ነው ቤቱ ባዶ ከሆነ የትኛውም አጋንንት ይገባል አንዳንድ ጊዜ ብዙ ሰዎች ኮሚትድ ናቸው ወደ ቸርች ይሄዳሉ ወደ እግዚአብሔር ቤት ይሄዳሉ ሰንደይ ይሄዳሉ ብዙ ጊዜ ይሄዳሉ but they are not connected with the spirit of god ሰዎችም በዚህ አልተረዱ ምናልባት በጣም ውስብስብ ነገር ነው እንዴት ብዬ እንደማስረዳ አላቀም it is ሰፊ ትምርት ነው ይሄ ትምርት ግን አንድ ነገር ነግራችኋለሁ አንድ አድቫይስ ነግራችኋለሁ መጽሐፍ ቅዱስ ሲናገር እባብና ጊንጥን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጣችሁ የሚጎዳችሁ ማንዳችም የለም ይላል እባብና ጊንጥ እንድትረግጡ በጠላት ኃይል ላይ ስልጣንን ሰጣችሁልና የሚጎዳችሁ አንዳችም የለም ብሎ ይናገርና በደንብ አሁን ስሙኝ ይናገራል እንግሊዘኛው nothing shall harm you ነው የሚለው ምንም ነገር nothing ምንም ነገር አይጎዳችሁም
አሁን ታዲያ ፕራክቲካሊ ደግሞ እየተጎዳን ነው እየተነደፈን ነው ምንድነው ካላችሁ there is a secret you need to connect with the anointing እኔ ዛሬ በጌታ በኢየሱስ እስቲ እጆቻችሁን ዘርጉ እዚ ያላችሁ ሰዎች you don't need to confuse confused እንድትሆኑ አይደለም እኔ ፕራክቲካል ከመድረክ ላይ ሳልወርድ እግዚአብሔር አምላክ በብዙ አጋንንት የታሰሩ ሰዎችን ንጻስ ያወጣ አይቻለሁ በኮኔክሽንም አይደለም በምንም አይደለም የእግዚአብሔር ቅባት ያለባቸው እንደዚህ ክፉ መንፈስ ያለባቸው ሰዎች ዴሊቨር ሲያረጋ ይቻሉ ዛሬም ቃል አወጣለሁ ምናልባት አንድ ሰው በመርገም ውስጥ ያለ ሰው ካለ ሳይያውቀው ነገር ግን ተይዞ እንደሆነ እንኳን ሳይረዳ የተያዘ ሰው ካለ ዛሬ በጌታ ፊት ጸልያለሁ ቢ ፍሪ እግዚአብሔር አምላክ አንድን ሰው ነጻ ያወጣል እጆቻችሁን ዘርጉ ፕሊዝ እግዚአብሔር አምላክ ስሙ ይተባረከው it's not religion እኔ ሃይማኖት ላስተምር አይደለም እዚህ መጣሁት it's not such a waste of time ጊዜ ለማባከን አይደለም የመጣሁት ነገር ግን እግዚአብሔር የላከው መልእክተኛ ከሆንኩ ለአንድ ሰው ለመድረስ ነው የመጣሁት ስለዚህ በጌታ በኢየሱስም ለሄለ ያለ የትኛውም ትብታብ ከላይ ላይ ይቆረጥ የምትሉ ይሄን ፕሮግራም በቀጥታ በዩቲዩብ ያያያችሁ ያላችሁ ሰዎች ሁላችሁንም በጣም በጣም በሚገርም ዝግጅት ውስጥ እንድትሆኑ መጀመሪያ ቃል እንሰማለን ይሄን ቃል እየሰማችሁ ኮኔክት ታረጋላችሁ ቃሉ ራሱ መንፈስ ነው መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ አሁን የነገርኳችሁ ቃል መንፈስ ነው አለ ደግሞም ህይወት ነው አለ እኔ የነገርኳችሁ ይሄ ቃል ስፒሪት ነው አለ ይሄን ቃል ስትሰሙ እንደ ሰባኪ ወይ እንደ ትምህርት ብቻ ትስሙት it is a spirit connect የሚያደርግ anointing ነው በላያችሁ ላይ ቅባት ነው በላያችሁ ላይ የሚፈሰው በጆሮአችሁ ከመስማት በላይ ማለት ስለዚህ በጌታ በኢየሱስ ክርስቶስም ቃል አወጣለሁ እየተናገርኩ ቃል አንዳንዶቻችሁ ከመንፈስ ቅዱስ ጋር ኮኔክት ስለምታረጉ መንፈስ ቅዱስ በእናንተ ህይወት ውስጥ የማይገባ የሚለውን ነገር እየዘረዘረ ከህይወታችሁ ላይ ይነቅለዋል ኢየሱስ የተባረከው እግዚአብሔር አምላክ ስሙ ይባረክ እስቲ እጆቻችሁን ዘርጉ አይ ዋንት ቱ ፕሬ ዛሬ ከእናንተ ጋር መጸለይ ፈልጋለሁ ለእናንተ መጸለይ ፈልጋለሁ በተለይ አዳዲስ ሰዎች ተቸግራችሁ የመጣችሁ ሰዎች ካላችሁ እግዚአብሔር አምላክ ድንቅ ነገር ያደርጋል እስቲ እጆቻችሁን ዘርጉ እግዚአብሔር አምላኬ ሆይ ዛሬ በዚህ ቀን ውስጥ ለዚህ ቀን የተቀጠረ የጨለማ መንፈስ በኢየሱስ ክርስቶስም አስቀድሜ እናገራለሁ የታሰረ ይሁን ቃሌ ያለ መከልከል ይሰበክ መንፈስ ለእያንዳንዳቸው ይለቀቅ የታሰሩ ሰዎች እንዲፈቱ መርገም እንዲሰበር በኢየሱስ ክርስቶስም ላንተ ጊዜውን አሳልፈ ይሰጣለሁ እግዚአብሔር ሆይ ስለምትሰማኝ አመሰግናለሁ ልጆችህ ስለሚፈቱ አመሰግናለሁ ለአንድ ሰው መልስ ስለሚመጣ አመሰግናለሁ በኢየሱስ ክርስቶስም ጸልያለሁ አሜን አሜን ለሆነው ጌታ እግዚአብሔር አምላክ ስሙ የተባረከ ይሁን ክብር ለጌታ ለኢየሱስ ክርስቶስ ይሁን እንግዲህ ቴንክ ዩ ሳልል ማለፍ አልፈልግም በዩቲዩብ ላይ ሆናችሁ በጣም ሼር ያረጋችሁ ቪወሮችን በቀጥታ ላይቭ እየጨመራችሁ ያላችሁ ወንድሞችና እህቶች በእውነት እግዚአብሔር አምላክ ዘመናችሁን ይባርክ ማለት ፈልጋለሁ እግዚአብሔር ይባርክ በጣም በጣም አክቲቭሊ እየተከታተሉ አሜን ይያሉ ያሉ ሰዎች አሉ እግዚአብሔር ይባርክ የማገልግልበት ርዕስ እርግማንን የሚሰብር ትንቢታዊ ቃል በሚል እርግማንን የሚሰብር ትንቢታዊ ቃል prophetic word to break the curse በትሉት በደንብ ርዕሱን አንድ ላይ ማድረግ ማግባባት ይቻላል ክብር ለጌታ ለኢየሱስ ይሁን እርግማንን የሚሰብር ትንቢታዊ ቃል ዛሬ እግዚአብሔር አምላክ ከርስን የሚሰብር የትንቢት ቃል ተናገር ብሎኛል እግዚአብሔር አምላክ ስሙ ይባረክ ሁላችሁም በደንብ እንድትሰሙኝ እፈልጋለሁ ምንድነው እርግማን ከዚህ ነው የምጀምረው ምንድነው እርግማን ብዙ ሰዎች የትውልድ መርገም እንዲሰበርልኝ ይላሉ ላይ መርገም እንዲሰበርልኝ ግን ብዙዎቹ የእርግማንን ኮንሰፕት ወይም ሐሳብ በደንብ የተረዱ አይመስለኝም ምክንያቱም ከሚሰጡት ግምት ተነስቼ ነው ይሄንን ነገር መናገር መፈልገው ዛሬ ትንሽ ነገር መጀመሪያ ስለ እርግማን መናገር ፈልጋለሁ ምንድነው እርግማን እርግማን በአፍም ይነገር ወይም ደግሞ በአክሽንም ከመንፈሱ ዓለም በላያችሁ ላይ መጥቶ ይጣበቅ ብቻ ግን በምድር ላይ ኪውር ማድረግ የሚቻልበት ዓለም የሌለ ወይም በምድር ላይ እርግማንን ኪውር ማድረግ በፍጹም እንዳይቻል ተደርጎ ከአንዱ ከኤልሻዳዩ ከእግዚአብሔር በስተቀር ሊሰብረው እንዳይችል ሆኖ የሚኖር ትልቅ ትልቅ ስፒሪቹዋል ሲክነስ ወይም መንፈሳዊ በሽታ እርግማን ብዙ ሰው አንደር ከርስ ነው ግን አልተረዳም
ብዙ ሰው ከርግማን በታች ነው ግን ብዙ ከርግማን በታች መሆኑን አይረዳም አያውቅም። እንደው ዝም ብሎ አንዳንዱ የአርባ ቀን እድል አድርጎ ሲቆጥረው አንዳንዱ ደግሞ በቃ ይሄ ነገር ለኔ አልተፈቀደም ብሎ ሲለው አንዳንዱ ደግሞ የሆነ ነገር ከሆነ ነገር ጋር ተጋጭቶ በላዩ ላይ የመጣ ሆነ አጋጣሚ ብሎ ሲለው የተረዳው በጣም ብዙ ሰው ሳይኖር በጥቂት ሰዎች መረዳት ብቻ ወር ደግሞ ብዙዎችን በሚያፈን ትልቅ የርግማን ተጽዕኖ ውስጥ ሰዎች ይኖሩ አሁንም እንደዚሁ ነው። እግዚአብሔር ይባረክ። እርግማን በመጀመሪያ ከሁለቱም ዓለም ይመጣል። ብዙ ሰው የሚመስለው ሰይጣን ብቻ በሰዎች ላይ እርግማን የሚያመጣ ይመስለዋል። ኖ የብርሃኑም ዓለም እርግማን በሰዎች ላይ ሊያደርግ ይችላል። የጨለማውም ዓለም እርግማን በሰዎች ላይ ሊያደርግ ይችላል። አንዳንድ ጊዜ ባይ ዲፎልት መንፈስ ዓለም ላይ ያልተፈቀዱ ትልልቅ ጸያፍ የሆኑ እርኩሰቶችን በመስራት እና ከርኩሰቶች ጋር በመገናኘት ባይ ዲፎልት ሰዎች ሳይረዱት አንደር ከርስ ሆነው በተረገመ ነገር ውስጥ ያልፋሉ። ለምሳሌ ኢየሱስን የማይወድ የተረገመ ይሁን ይላል። አሁን ባይ ዲፎልት ነው ሰው አለመውደዱ በህይወቱ ላይ ሲገለጥ ወዲያው ሰውየው አንደር ከርስ ነው። እግዚአብሔር በከርስ ደረጃ በመጽሐፍ ዑነት ያስቀመጣቸው ሰው ሳያቀው ሲያደርገው በቀጥታ ከከርስ ከመርገም በታች የሚሆንባቸው ጊዜ አለ። እግዚአብሔርም አንዳንድ ጊዜ በብሉይ ኪዳን በተለይ በብዙ ቦታዎች እግዚአብሔር አምላክ እንደ እርግማን ቀስፏቸው ያየናቸው በጣም ብዙ ሰዎች አሉ። እኔ እሱን ለማብራራት ጊዜ የለኝም አሁን፣ ግን አጠቃላይ ጀነራል የሆነውን ኮመን ሴንስ እንድታቁ ነው መጀመሪያ የምፈልገው እርግማን የሚባለውን ነገር። ስለዚህ አንዳንድ ጊዜ ባይ ዲፎልት እግዚአብሔር አምላክ ለምሳሌ ባይ ዲፎልት የሆኑትን ጥቂት ሲምፕል ነገሮች ልንገራችሁ። ቅድም እንዳልኳችሁ ኢየሱስን የማይወድ የተረገመ ይሆናል። አንታ ክራይስት ሆኖ በምድር ላይ የሚገለጥ ማንኛውም ስጋ ለባሽ ቢገባውም ባይገባውም አንደር ከርስ ነው፣ ከርግማን በታች ነው። የተረገመ ይሁን የተነገረው ቃል በላዩ ላይ ይሰራል። ስለ ብርሃኑ ነው እየነገርኳቸዋለሁ። ለምሳሌ አስራቴንና በኩራቴን በጊዜ ወደ ጉትራ አላስገባችሁም፣ ስለዚህ እናንተ ሰርቃችሁኛል፣ ይህንን አድርጋችኋልና በእርግማን እርጉሞች ናችሁ ይላል። ለምሳሌ ታይትስ ኤን ኦፍሪንግ ባይ ዲፎልት በትክክለኛ ወደ እግዚአብሔር ቤት የማያመጣ ሰው ካርስድ ነው። ይኸውላችሁ መጽሐፉ ባይ ዲፎልት ነው ዝም ብሎ የሚከተው ሰዎችን። እየሰማችሁ ነው። ብዙ ጊዜ ይህንን ቃል ሰምታችኋል። ግን ሰው ባለማድረግ የእግዚአብሔርን ነገር ባለማድረግ ባይ ዲፎልት ማለት ምን ማለት ነው? ሳታስቢው ወይም ሳታስበው ሲስተሙ ብቻ ስለተቀመጠ ሰዎች ያንን ባለማድረግ ከመርገም በታች ይሆናሉ። መርገም ስር ይገባል። እርግማን በላያቸው ላይ ይሰራል። ቀላል ነገር አይደለም። አንዳንድ ጊዜ ደግሞ እግዚአብሔር ራሱ በመተላለፋቸው ብዛት ቃል አውጥቶ ከርስ የሚያረጋቸው ሰዎች አሉ። ስለዚህ እርግማን ከብርሃኑም ከጨለማውም ዓለም ሊወጣ ይችላል። የሚለየው ነገር የጨለማው ዓለም ሰዎች ሳይፈልጉ ባላጠፉት ባላደረጉት ነገር አንድ የሆነ ኢንተረስት ባለው ሰው ወይም ደግሞ እናንተ ሊገባችሁ በማይችል ወደኋላ አራት ወይም አምስት ከርሱ ተቀምጦ ዝም ብሎ በላያችሁ ላይ እንዲተላለፍ የሚያደርግ የጨለማ አሰራር አለ። ግን ከብርሃኑም ከጨለማውም ይሄ መርገም ይምጣ እንጂ ምንድን ነው መርገም ማለት የሚለውን ባጭሩ ለመናገር መርገም ማለት ኢዝሊ በቀላሉ ከሰዎች ሕይወት ውስጥ የማይወጣ ቤተሰብ ሆኖ የሚቀጥል ክፉ ነቀርሳ ነው። እደግመዋለሁ። እርግማን ማለት አንድ ግለሰብ ህይወት ውስጥ ቤተሰብ ሆኖ እያስጨነቀ የሚቀጥል ትልቅ ነቀርሳ ነው። ለምሳሌ አንዳንድ ሰው ሳያገቡ መውለድ ወደኋላ አራትና አምስት ወደኋላ ሲመለከት ሳታገባ ነው የወለደችው ወደኋላ ሲቆጠር እሷ ላይ ሊደርስ ይችላል። ኮምፎርት አይሰጣትም፣ ምቾት አይሰጣትም። የሚያይ ሁሉ ሰው እንደታዘባት ይኖራል። ግን ነገሩ ከርስ መሆኑን የምታውቁት ዝም ብሎ የሚቀጥል ነገር ነው። በደንብ ልብ ብላችሁ ስሙኝ፣ ወደ ኮምፕሊኬትድ ነገር ከመግባቴ በፊት አንድ ሁለተኛ፣ የሆነ ጊዜ ብቅ እያለ ያለመውለድ ችግር አለ። ባሪየርነስ ሰዎች
ወንድና ሴት ሆኖ ከተጋቡ ቅዱስ ጋብቻ ከፈጸሙ በኋላ በቀላሉ ሊባረኩ የሚችሉበት ፍሬያማነት እነሱ ቤት ግን ምጥ ይሆናል። ይሄ ደግሞ ወደ ኋላ ሲያው በዘሮቹ ሁሉ መካከል መካን ከሶ ከተወሰኑ ሰዎች መካከል መካን ከተወሰኑ ሰዎች መካከል መካን መካን እሚዘጋ በላብራቶሪ የማይመለስ በካውንስሊንግ የማይመለስ እንደው ጩኸት ስቅይት የሚያደርግ። በነገራችን ላይ ዩቲዩባችንን ወር ደግሞ ፌስቡካችንን ስታዩ በጣም ብዙ ባሪየርነስ እየተሰበረ ነው። ብዙ መካንነት እየተሰበረ ነው። በቅርቡ መንታ የወለደውን ሰው ምናልባት ምስክርነቱ በጣም ከዚህ በኋላ የሚመጡ ብዙ ምስክርነቶች አሉ። እግዚአብሔር ይባረክ። ስለዚህ በምንም ምክንያት ከህይወታችሁ ላይ የማይወጣ አንድ ነቀርሳ ተተክሎ ይቀመጣል። መርገም መሆኑን የምታቆት ኢዝሊ አይሄድም። ሰው ብትለዋውጥ አይሄድም። ሰው ብትቀያየር አይሄድም። መርገም መሆኑን የምታቆት በዚህ ነው። አንዳንድ ሰዎች ደግሞ እግራቸው ላይ ወይ ሰውነታቸው ላይ እንደ አልሰር ሆኖ እንደ ቁስል ይወጣል። ይቆረጥ ነው እንጂ መፍትሄው የትም ሐኪም ቤት ምንም አይነት መድኃኒት ቢያረጉት አይድንም። ነገሩ ወደ መርገም ተቀየረ ማለት ነው። የማይድኑ ነቀርሳዎች በስጋ ላይ ሲወጡ፣ በሰውነት ላይ ሲወጡ አንቺ ዲስኮምፎርት የሚያረግሽን ነገር ለ30 ለ20 ዓመት ተሸክመሽው ከተቀመጥ ወደ መርገምነት ተቀይሯል ማለት ነው። ያ ነገር ቢፈልግ ምናልባት ወደ ኋላም ሊሆን ይችላል ሊኖር ይችላል። አንዳንዶቹ ደግሞ ርስት የሚያሳጣ ርስት ማለት የፈለገ ያህል የምድር አዱኛና ገንዘብ እጃቸው ላይ ቢገባ በፍጹም የራሳቸውን ርስት ማያዝ እንዳይችሉ የሚያረግ መንፈስ። ለምሳሌ ቤት በስማቸው እንዳይኖር፣ ርስት በስማቸው እንዳይኖር፣ ምንም ነገር ሌጋላይዝ ማለት በራሳቸው ስም የሌላቸው ወደኋላ አባት እናት ምናምን ሲያዩ ራሱ የለም። አሁንም እሷም ያለችው በኪራይ ነው። በኪራይ ርስት የሚያሳጣ መንፈስ መርገም መሆኑን የምታውቁት በዚህ ነው። ዛሬ አይ ፕሮፌሳይ አንድ ሰው ህይወት ላይ ችክ ብሎ የተቀመጠ ነገር እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ክርስቶስም መርገም ሲሰበር ዛሬ የእናንተ ህይወት ነፃ ይወጣል። አሜን ካላችሁ አሜን በሉ። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ምክንያቱም አንቺ የታመምሽውን ህመም ልጅሽ እንዳይታመም፣ አንተ የገባህበትን ስቃይ ልጅህ እንዳይስቃይ፣ አንቺ የኖርሽውን ኑሮ ልጅሽ እንዳይኖረው ከፈለግሽ you need to break the curse from your life. ከህይወታችሁ ላይ መርገም መሰበር አለበት። ዛሬ የመርገም መንፈስ እግዚአብሔር አምላክ ይሰብረዋል። አሜን ካላችሁ አሜን በሉ። ኢየሱስ ክርስቶስ የተባረከ ይሁን። God bless you. Listen, ብዙ ሰው መርገም ካለበት ከኢትዮጵያ መውጣቱ መፍትሄ አያመጣለትም። ልስን በውጭው ዓለም መኖሩ፣ በሰለጠነ ሀገር መኖሩ፣ ካናዳ፣ አሜሪካ፣ አውሮፓ መኖሩ በመርገም ስር ከሆነ መልስ አያመጣለትም። አንድ እህት አውቃለሁ 38 ዓመት በአውሮፓ ተቀምጣ ወረቀት እንኳን የሌላት ሴት አውቃለሁ። ቀርስ መሆኑን የምታውቁት በፍጹም ሊነቀል የማይችል ሰዎች በሶስት ዓመት በአንድ ዓመት የሆነ ወረቀት ሲቀበሉ እሷ ወረቀት እንዳይኖራት መንፈሱ ይዞ ያስቀመጣል። ዛሬ አንድ ነገር ችክ ያለባችሁ ነገር አላችሁ፣ እዚህ ውስጥ አላችሁ፣ ችክ ያለባችሁ የሆነ ማጣት ችክ ያለባችሁ፣ በሽታ ችክ ያለባችሁ፣ በዘራችሁ አለማግባት ማንም ያገባ በክብር ያገባ በቬሎ የሚያገባ ሰው እስከሚጠፋ ድረስ እስከ አንቺ እስከ አንተ ድረስ 000 አርጎ not easy ካርስ ነው። ዛሬ እኔ ቃል አወጣለሁ በጌታ በኢየሱስ ስም እግዚአብሔር አምላክ መርገምን እሰብራለሁ ብሎኛል። አሜን ካላችሁ አሜን። ይሰብራል በጌታ በኢየሱስ ክርስቶስ። ዮክ በሰለጠነ ዓለም መኖር የሚገርመው ነገር ከመርገም ነፃ አያደርግም። ዩሲ ከመርገም ነፃ አያደርግም። እዛም ሰው አንደር ከርስ ነው፣ እዚህም ሰው አንደር ከርስ ነው። ወረቨር ሂዝ አንደር ከርስ ነው። መርገም ያለበት ሰው ሰርቶ ገንዘብ በማጠራቀም ሊያነሳው አይችልም። ዘ ኦንሊ ጋድ እግዚአብሔር ብቻ ቅባቱን ልክ እንደዚህ ባለ ፕሮግራም ሪሊስ ያደረገው ዛት ዮክ ኢዝ ጎይንግ ቱ ብሬክ ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት። ያ ቀንበር ወዲያው ይሰበራል። ዛሬ አንድ ሰው እግዚአብሔር አምላክ ስሙ ይባል ከጭንቅላቱ ጀምሮ እስከ እግሩ ጥፍር ድረስ እሳት በላዩ ላይ ይወርዳል። የትኛውም መርገም እግዚአብሔር አምላክ ዛሬ ከአንተም ከአንቺም ላይ እህቴ ያቆመዋል። ኢየሱስ ክርስቶስን አመስግኝ። እግዚአብሔር አምላክ ስሙ ይባረክ። መርገም ይሰበራል። ዛሬ እግዚአብሔር አምላክ መርገምን ይሰብራል። አሜን ካላችሁ አሜን በሉ። የእግዚአብሔር ልጅ ኢየሱስ የተባረከው
ሃሌሉያ መርገም ሰክሲድ እንድታረጉ የማይፈልግ ከልካይ ስፒሪት ነው መርገም ከናንተ እኩል ያሉ ሰዎች በቀላሉ የሆነ ነገር እጃቸው ሲገባ እናንተ ጋር እንዳይገባ የሚከለክል ሊሚት የሚያረግ ሂንደር የሚያረግ ስፒሪት ነው መርገም በብዙ ቤት በልጆች ተባርከው ሳቅ ሲሆን እንቺ ቤት አንተ ቤት ሳቅ እንዳይገባ የሚከለክል ገዳቢ መንፈስ ነው መርገም ሰው በጤናው ተዘልሎ 50 አመት 60 አመት ላይ ሆኖ እንኳን ያለምንም በሽታ ሲያልፍ ገና ባጋማሾቹ በየሐኪም ቤቱ የምትዘዋወርበት ነቀርሳ ተቀምጦ በዚህና በዚህ እንድትሄድ የሚያደርግ የጤና ችግር የሚያመጣ እርኩሰት ነው መርገም different dimension ይሰራል ዛሬ ለአንድ ሰው እናገራለሁ ያ መርገም ከላያችሁ ላይ ሲሰበር እስከ ዛሬ ያለቀሳችሁበት ነገር እግዚአብሔር አምላክ ከህይወታችሁ ላይ ያነሳዋል ኢየሱስ የተባረከው ሃሌሉያ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ዛሬ ድንቅ ነገር ነው የሚሆነው do you feel this curse upon your life ይሄንን መርገም የሆነ ሴንስ የምታረጉት ነገር አለ አንድ ነገር አስብ እስቲ እስቲ አንድ ነገር አስብ ምንድነው በህይወት ላይ አንኳር ቦታ ይዞ የተቀመጠ ነገር ያ ነገር ስንት አመት ላይ ተቀመጠ ስንት አመት አስቸገረሽ እድሜ ካስቆጠረ አንቺ ከተረዳሽበት ጊዜ ጀምሮ አንተ ከተረዳህበት ጊዜ ጀምሮ እድሜ ያስቆጠረ ነገር ከሆነ no doubt that's a curse እግዚአብሔር ግን ዛሬ ደርሶላችኋል አሜን ካላችሁ ወሰዱና አሜን በሉ እግዚአብሔር ግን ዛሬ ደርሶልሻል አሜን ካልሽ ወሰጅና አሜን በይ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ያንድን ሰው መርገም ይሰብረዋል ኢየሱስ ክርስቶስ የተባረከው ክብር ለጌታ ይሁን በቤት ነው መታየው በልጆች ነው መታየው በምንድን ነው መታየው አየህ መርገም ባንተ ወይም ባንቺ ህይወት ላይሰራ የሚችለው አንደኛ ነጻ ስትወጪና ሁለተኛ በእግዚአብሔር መንፈስና ቅባት ፕሮቴክትድ ስትሆኑ ብቻ no way ኢየሱስ ክርስቶስ የተባረከው እኔ አንዳንድ ጊዜ የሚገርመኝ በጌታነን የሚሉ ሰዎች አዝናለሁ በሚገርም ጽኑ መርገም ስር ሆነው አያለሁ አሕዛቦች እንኳን መካከል የሌለ ከባድ ችግር ይዘው ይመጣሉ ስንት አመት ላይ ቆየ ስትባሉ ሲባሉ 21 አመት ይሏቸዋል ሃያ አመት ይሏቸዋል በዚህ ችግርና ፕሮብሌም ውስጥ ለብዙ አመት ብለው ይነግሯቸዋል አስደናቂ ነገር ነው ሰው ግን ከርስ እንደሆነ አልተረዳም ዛሬም መርፌ ፍለጋ ይዞራል ዛሬም ታብሌት ፍለጋ ይዞራል ዛሬም ምናልባት በመስራት የሆነ ነገር አክቲቪቲ ውስጥ በማለፍና የሆነ ነገር በማድረግ በዚህ ፍጥረታዊ ዓለም ላይ ሶሉሽን አለ ብሎ ያምናል ኖ ሞር ዛሬ ራሱን ማቀረብ የሚችል ሰው ካለ አይ ካን ፕሬ and I come prophesy to break that curse በጌታ በኢየሱስ ክርስቶስም ያንን መርገም ለመስበር በእግዚአብሔር ፊት ቃል የማወጣበት ቀን ነው እግዚአብሔር አምላክ አስደናቂ ነገር በህይወታችሁ ላይ ያረጋል where is your problem የቱ ጋ ነው ያንተ ችግር የቱ ጋ ነው የሆነ ነገር የተላለፈው የቱ ጋ ነው oh my god ዛሬ ለአንድ ሰው እግዚአብሔር አምላክ አስደናቂ ነገር ያደርጋል ምናልባት marriage ላይ ያልበረከተላችሁ ሰዎች ኢዝሊ እንዳትወስዱት በጣም ብዙ በሰለጠኑ አገሮች በአሜሪካ በአውሮፓ በአውስትራሊያ በካናዳ ኖርማል ነገር ነው ዲቮርስ ይሉንታ እስከምናጣ ድረስ አንድ ሴት ወይም አንድ ወንድ 5-6 ጊዜ ያገባል do you think these things are normal no it is a curse I break today በጌታ በኢየሱስም የያዛችሁትን እንዳትጥሉ የማደርግ የእግዚአብሔርን እሳት እናገራለሁ መርገም ከላያችሁ ላይ ይሰበራል your question ብዙ ሰው ትዳር አይሳካለት ማቆም እኮ ፈልጎ አይደለም እኮ somebody was insisted to divorce በቃ ወደዛ ዳርቻ አምጥቶ የሚያስቀምጠው ነገር ይበዛበታል በተለይ በውጪው ዓለም የሚሰራ ስፒሪት አለ አገሩን ልክ እንደሚያንጃብብ ትልቅ አሞራ አገሩን ያጠለለና የሚዞር ኖርማላይዝ የሚያረግ ልጆች በትኖ ወደዚህኛው ወደዛኛው መኖር ኖርማላይዝ የሚያረግ ወገኖቼ ኢዝሊ ልንገራችሁ this is a curse መቆም አለበት no more divorce no more አሜን በልባከን በጌታ በኢየሱስ አሜን በእህቴ no more
ወይ በትዳር ያለ ሚስት ይገላል ወይ አፋታል ወይ ያጨቃጭቃል በቃ ያስብላል በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ይሄንን መንፈስ ዛሬ እሰብረዋለሁ ብሎኛል ከርስ ነው ይሰብራል አሜን ካላችሁ አሜን በሉ ሰዱና you don't need to care about no vrishaki amanturaliya ክብር ለጌታ ለኢየሱስ ይሁን ወገኖቼ እግዚአብሔር አምላክ ያለኝንም ነግራችሁ በጣም በጣም ሊያገቡ የሚገቡ ወንድና ሴት ልጆችን አይቼ አውቃለሁ ቁመናቸው መልካም ፊዚካል አፒራንሳቸው መልካም ሁሉ ነገር ትክክል ነገር ግን ኢዝሊ ሜሪጅ መመስረት እንዳይችሉ የሚያረግ ከርስ አለ ያመርገበ ጌታ በኢየሱስ ክርስቶስም ዛሬ እሰብረዋለሁ ብሎኛል ይሰብራል ወገኔ ስማኝ ዶምቢ እንዴ ሄዜት እንዳታደርጉ ወደ ልጆች እንዳያልፍ ያልፋል ደግሞ የሚገርመው ነገር ካልተሰበረ የሚሻገር አቅም አለ ባዶነት ካልተሰበረ የሚሻገር አቅም አለ መሰበር ግድ ነው ወንድሜ እግዚአብሔር አምላክ ለዚህ ነው ይሄን ፕሮግራም የሰጠ እግዚአብሔር ቃል ሲናገር ወገኖቼ እግዚአብሔር ቃል ሲናገር ከንግዲ ወዲ ነው የሚለው ከንግዲ ወዲ መርገም ከቶ አይሆንም የመርገምን ክፋት የምታዩት የመርገምን ጥልቀት የምትመለከቱት ራእይ ላይ ኖቲስ አርጎ ከሌሎች ነገሮች ሁሉ በላይ ከርስ መርገም ከንግዲ ወዲ አይሆንም ራእይ ምዕራፍ 22 እሱን ቃል ባነበው በጣም ደስ ይለኛል ምዕራፍ 22 ቁጥር 3 ላይ ከንግዲ ወዲ ላይ መርገም ከቶ አይሆንም በመንፈስ ዓለም አይኖቻችሁ ተከፍቶ ብታዩት somebody is not clear sometimes curse ያለባቸውን ሰዎች በመንፈስ ስመለከት አይኖች የተከፍቶ አሁን ልብስ ለብሼ እንደቆምኩት ወይም ልብስ ለብሰሽ እንደቆምሽው አይደለም እየጎተተ የሚሄደው ነገር አለ በመንፈስ አይናችሁ ተከፍቶ ብታዩት የትዳር ጭንገፋ ይሁን የድህነት መንፈስ ይሁን የድህነት መንፈስ ይሄ poverty የሚያጨነግፍ በpoverty የሚገለጽ ጭንገፋ ይሁን በመክነት የሚገለጽ ጭንገፋ ይሁን ብቻ ግን መርገም ያለበት ሰው በመንፈስ አይኖቻችሁ ተገልጦ ብታዩት ትከሻው ላይ ከኋላ መሬት ላይ ከብዶት እየጎተተ የሚሄደው ነገር አለ እኔ መርገም ያለባቸውን ሰዎች የእግዚአብሔር መንፈስ አይኖቼን ከፍቶ ሳይ የሚያሳየኝን ቃርስ ነው somewhere or somewhere የሆነ ቦታ ወይም የሆነ መንገድ ላይ ግልጥ ብሎ ይወጣል በነገራችን ላይ ጽኑ መሆኑን የምታቆት የተኛውም አገልጋይ sometimes የተኛውም ሰው ሳይረዳው ስለሚቀር ሳይሰበር ለረጅም ጊዜ ሊቀመጥ ይችላል ለረጅም ጊዜ ለምሳሌ ሉክ አንድ ነገር ከርስ ነው ስትሉት ለማይቆጠሩ ተከታታይ አመቶች በዛ ዘር ወዛም በዛ ሄሬዲቲ ውስጥ ይኖራል ብዬ ነግሬያቸዋለሁ ለምሳሌ ወደ ኋላ ስትቆጥሩ አራት ስኳር በሽታ ነበር አራት አምስት ስትቆጥሩ ስኳር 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 ይያለ አንተ ጋር ወይ አንቺ ጋር ደርሷል ያው ዝም ብሎ ሰው ማንኛውም ሰው እንደሚኖረው መድኃኒት እየወሰደ ይኖራል አንዳንዱ ደግሞ ደም ብዛት አንዳንዱ ደግሞ ሰዎች አይኖቻቸው የአይን ችግር አለባቸው ሁሉም በቤተሰቦች ውስጥ ታዩ መነጽር ያደርጋሉ ከርስ መሆኑን የምታቆት ከዛ ቤት ውስጥ የማይጠፋ ኦ ማይ ጋድ ኦ ማይ ጋድ somebody ዛሪ አንድ ሰው እጆቹን ያንሳ እግዚአብሔር አምላክ ስሙ የተባረከ ይሁን መርገም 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 በሽታ ሆኖ የሚገለጥ አለባግባት ሆኖ የሚገለጥ ድህነት ሆኖ የሚገለጥ ስራ ማጣት ሆኖ የሚገለጥ ርስታልባ አርጎ የሚገለጥ የሆነ ጭንገፋ ሆኖ የሚገለጥ የትኛውም ነገር ካለ ዛሬ እግዚአብሔር አምላክ ከላያችሁ ላይ እንደ እንጨት ይሰብረዋል አሜን ካላችሁ ውሰዱ አሜን በሉና የእግዚአብሔር ልጅ ኢየሱስ የተባረከ ይሁን today i pray to break the curse ዛሬ መጸልየው መርገም ለመስበር ህያው እግዚአብሔር ምስክሬ ነው እናንተ በዩቲዩብ አሁን እያያችሁኝ ያላችሁ በቀጥታ እየተከታተላችሁ ያላችሁ በዙም ላይ ያላችሁ እግዚአብሔር ምስክሬ ነው i pray today ከነገ ጀምሮ ቼክ አርጉ እግዚአብሔር አምላክ ዛሬ ተናግሯችሁ ሆነ ይሄ ጉዳይ መርገም ይሆን ይችላል ብላችሁ አሁን በመናገረው ቃል በደንብ የተረዳችሁ ሰዎች ካላችሁ እግዚአብሔር ዛሬ መርገማችሁን ይሰብርና ከዚች ቀን ጀምሮ እግዚአብሔር ወተ ተዘለለ እግዚአብሔርን ወደምታመሰግኑበት ድንቅ የህይወት ከፍታ እግዚአብሔር ያወጣችኋል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ኦ ማይ ጋድ ሪቫ ኮማዲ ናቮ ሺያክላ ፕሪካባዲና Oh, I want to break the curse. ዛሬ ይሄንን መርገም መስበር ፈልጋለሁ
ይሄ ዝም ብሎ በየሁዱ የሚደረግ ጉባኤ አድርጋችሁ እንድትወስዱት አልፈልግም ወገኖቼ በደንብ ስሙኝ እኔ እዚህ ያለው አንተ ልረዳ ነው ወንድሜ አየሽ አንቺ ውጊያ ነው አንተ ውጊያ ነው የምትለው ነገር እቤትህ ተቀምጧል እቤትሽ ተቀምጧል ዛሬ በመርገም የሚሰራውን ጋኔን እግዚአብሔር አምላክ በፍላጻ ይዘራዋል ኢየሱስ የተባረከው no doubt ከአንድ ሰው ላይ እባብ ይወጋል ዛሬ ኢየሱስ ክርስቶስ የተባረከው ዘመንሽን ሙሉ የተሸከምሽው ዘመንህን ሙሉ የተሸከምከው ያለ ጥፋት አንኖይንግሊ ሳትረዳ ዝም ብለህ ተሸክመህ የምትሄደው ነገር ዛሬ እግዚአብሔር አምላክ በጥሶ ከላይህ ላይ ይጥለዋል አሜን ካልከኝ አሜን በል ኢየሱስ ክርስቶስ የተባረከው መርገም ይሰብራል ምን በወጣ ሸቴ ምን በወጣ ወንድሜ እግዚአብሔር አምላክ በፊትህ ቆሟል መርገም ዛሬ ይሰበራል ብሏል ቃል አወጣለው ዛሬ ይሄ የሚከታተል መርገም ባዶ የሚያስቀር አለባለም የሚያስከድ ጭንገፋ የሚያረክ ልጆች አድገው ደረሱልኝ ብለሽ ስትይ ደረሱልኝ ብለ ስትል ማና የሚያስቀራቸው ዱርዬ የሚያረጋቸው እርባና የሌሉ ለከተማም ለሀገርም ለቤተሰብ የማይጠቅሙ ባሽሽና በድረግ የተጠለፉ ልጆች የሚያረክ ልጅ የሚያጨነግፍ መንፈስ ከርስ ዛሬ ጌታ ኢየሱስ ክርስቶስ ከዘርሽ ላይ እንደመቀስ በጌታ በኢየሱስ ክርስቶስ ገብቶ ገመድ እንደሚቆጠር እግዚአብሔር አምላክ ይቆርጣዋል ኢየሱስ ክርስቶስ የተባረከው ዛሬ ለአንድ ሰው ጸልያለሁ መርገም ይሰበር መርገም ይሰበር መርገም ይሰበር እግዚአብሔር ሆይ ዛሬ አይለፈኝ በሉ መርገሜ ይሰበር መርገሜ እንዲሰበር ፈልጋለሁ እናቴ ተሰቃየች አባቴ ተሰቃየ ወንድሞቼና እህቶቼ በዚህ ስቃይ ውስጥ እንዳሉ አስተውላለሁ ልጆቼ ከዚህ በኋላ እንዲበተኑ አልፈልግም በቃኝ በቃኝ ካላልክ ልንገር አንዳንዶቹ እንደዚህ ብለው ነው የሚያስቡት ጥሩ ነው እንኳን ካሰህ እንኳን ካሰሽ ግን አሁን ያስቀው ነገር እንኳን መርገም ላይ ካለ የሆነ ሰዓት ደግሞ እጅ ላይ ታጠዋል ባዶን ትቀራለህ ወንድሜ let this yoke break in the name of Jesus Christ የቀንበር ዛሬ በጌታ በኢየሱስ ስም ይሰበር እንዳይቀጥል እግዚአብሔር አናቱን ይውጋው ዛሬ ወገቡ ይወጋ ዛሬ ራሳችሁን አላዋርጉ I will pray ዛሬ እግዚአብሔር አምላክ ብዙ ሰዎችን ነጻ ያወጣል ብዙ ሰዎች ላይ እግዚአብሔር አምላክ ይሄንን ቀንበር ይሰብራል ከብዙ ሰዎች እግዚአብሔር አምላክ ነጻ መውጣትን ያደርጋል ለብዙ ሰዎች እግዚአብሔር አስደናቂ ነገር ያደርጋል ለብዙ ሰዎች እግዚአብሔር መፈታት ያደርጋል እግዚአብሔር አምላክ ስሙ የተባረከው Oh my God. Reba jigarovu siya karamagadiyam. ክብር ለጌታ ለኢየሱስ ይሁን ዛሬ መርገም ይሰበር ይሰበርልህ ይሰበርልህ ይሄ ተብትቦ እግሬንና እጄን ገምዶ ያስቀመጠ የከርስ ኃይል የመርገም ኃይል ዛሬ ይሰበርልሽ እግዚአብሔር አምላክሽን ጥሪ እግዚአብሔር አምላክ በደጅሽ ነው ጌታ ድንቅ ነገር ያረጋል ኢየሱስ ክርስቶስ የተባረከው ማይ ጋድ መርገም ይሰበር ታልሽ መርገም ይሰበር ካልክ እግዚአብሔር አምላክ መርገምን ይሰብራል ወንድሜ ዲስታንስ ኢዝ ናት ባሪየር ርቀት በፍጹም ገደብ ሊሆን አይችልም በመንፈስ ዓለም ላይ እነዚህ በሆነ መንፈስ ቅዱስ ቤትሽ ነው የእግዚአብሔር እሳት ቤት ነው ክብሩ ቤት ነው አጠገብሽ ነው ያለው የእግዚአብሔር መንፈስ አጠገብን ያለው ይውጣልሽ አሜን በይ እባቡን አትከላከይ ይውጣል እርገመው ከላይ ላይ ውጣ ከላይ ላይ አልፈልግም በለው አትስማሚ ሊበላሽ እኮ ነው ሊበላህ ነው ምን ውርደት አለ እግዚአብሔር አምላክ ዛሬ ይፈውስሽ ነጻ ያውጣሽ እንጂ እግዚአብሔር ፍጥራሽን አቅርበ እንጂ ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን ክብር ለጌታ ይሁን መርገም ትዳር ውስጥ ያለ መርገም ማይ ጋድ ኢየሱስ ክርስቶስ የተባረከ ይሁን በቅርብ ጊዜ በገስታውስ አንድ ሰው ወደ እኔ መጣ ሚስቴን በጣም ወዳታለሁ ተጋብተን ግን በደንብ በጣም በሚገርም ሁኔታ በጥሩ ሁኔታ አብረን የኖርነው ለአንድ አመት ብቻ ነበር ይሄን ነገር ግን ኢንፎርሜሽን ስጠይቅ እኔን የወለደው አባቴ እኔን ከወለደ በኋላ ተለያይቷል የሱ አባት እንዲሁም አያቱ ቅድመ አያቱም እንዲሁ ተለያይቷል ምንድነው አሁንም እነዛ የምሰማቸው ነገር እኔ ጋር ማላል ምንድነው ሲል ከአንድ አመት በኋላ ከሚስቴ ጋር መተኛት አልቻለሁ ኢምፖርታንት ሆንኳል ፈንክሽን የሚያረግ የሱ ፕራይቬት ፓርት ሽባ ሆነበት ብዙ ገንዘብ አለው ብዙ ንብረት አለው ግን ትዳሩ መቀጠል አልቻለም በዚህ ምክንያት ሚስቱ ትታው ሄደች እኔ ወደ ኋላ ሳጠና እንደዚህ ነው ኢምፖርታንሲ ቦት አንዳንድ ጊዜ ላይ የማትፈልገው ነገር አጋጣሚ አይደለም ወደ ኋላ ብታጠና ታገኛለህ መንገዱን
ድህነት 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 ማጣት አለመብቃት ማጣት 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 ወገኖቼ ስሙኝ ድህነት ራሱ በከርስ ይተላለፋል look when we live in africa ብዙዎቻችን እንዴት እንደምንኖር ልንገራችሁ እኔ ካለሁበት ዘር ውስጥ እግዚአብሔር ስሙ ይባረክ አቅሜን አይደለም ነግራችሁ ጌታ ረድቶኝ መርገም የተሰበረለት ወንድ ልጅ ነኝ እንዴት ብትሉኝ በኔ ቤተሰብ ውስጥ ርስት ያዘ ማንም ሰው የለም እኔ ኩል እናንተም ነግረውን ላይ ላይ አጠናለሁ which area if i found some curse never sleep ግን i couldn't found እግዚአብሔር ስሙ ይባረክ ዛሬ ምን ነግራችሁ የኖርኩበትን ነገር ነው የሆነ ኤሪያ ላይ ሚስ ያረጋችሁት አንዳንዶቻችሁ በተዘለለ ህይወት ውስጥ እየኖራችሁ ግን አንማሪድ ላይፍ የምትኖሩ ግርግዳና ጣራ ይዛችሁ ያማረ ሶፋ ያማረ ቤት ውስጥ ምናምን ብቻችሁን የምትኖሩ look this is a curse in my tum gumzizim zari la and so inagaralu begeta beyesus yemi yemi gebaw sow khalle bcha let him connect with my prayer egziaber amlak inagarenyal zari how come minim hunyi 50 amet lay lemin atdirshim zari mergem tesabro endone bichenyinet zari yaqomal begeta beyesus egziaber amlak simu yetabarakew mergem mergem zimblo sow yu bichon inural holu nagar alle esti min alle accountu lay genzeb alle እስኪ ምን አለ ተመልከቶ ቤት እስኪ ምን አለ የሚነደው መኪና እስኪ ምን አለ ሁሉ ነገር ሙሉ ነው ቤት ሲገባ ግን የሲኦል ቤት ነው ብቻውን ይገባል ቆልፎ ብቻውን ይወጣል ለረጅም አመት ኑሜሬጅ this is not normal እግዚአብሔር እየነገረሻለሁ ይሄን አንዳንድ ህቶች they are so beautiful እኔ አንዳንድ ጊዜ ይገርመኛል በጣም ቆንጆ ናቸው ስራ አላቸው ቤታቸው ሙሉ ነው በቂ መኖሪያ አላቸው no marriage እያደኑ ነው የሚኖሩት በነገራችን ላይ ከርስ ከሆነ አንቺ ፈልገሽ ከየትም ሀገር አድነሽ እይዘው አለው ስቲ ከርስ መሆኑን መታቀው እጅሽ አይገባ በማታቀው ምክንያት አጨዋለሁ አገባዋለሁ ብለሽ ያልሽው ነገር ከጅሽ ሲወጣ ታይዋለሽ አይገባም ፈጽሙ መርገም መሆኑን መታቀው በዚህ ነው ዛሬ ግን በጌታ በኢየሱስም ቃል አወጣለሁ ላንዲት እህት ላንዲት ወንድሜ በጌታ በኢየሱስ ክርስቶስም wherever you are i prophesy ዛሬ እግዚአብሔር አምላክ ከው ከዚህ ዴሊቨራንስ ፓወር የተነሳ እግዚአብሔር አምላክ የመርገምን ኃይል ከላያችሁ ላይ ይሰብራል እግዚአብሔር አምላክ ስሙ የተባረከ ይሁን አንዳንዶቻችሁ በዘራችሁ ሜንታል ዲስኦርደር እብደት አሁን ሰው እንደጋጠሚ ነው የሚቆርጡ ይሄንን እና ይሄ ከርሱ መሆኑን የምታቆት የሆነ ደረጃ ላይ ዲፕሬሽን አንቺን ይጀምራል ዲፕሬሽን አንተን ይጀምራል ወደ ኋላ ስትመለከት እናቱ በዚህ ሆና እንደዚህ ዛሬ እንኳን እነው በጌታ ፊት ነግራችኋለሁ ዛሬ እንኳን ባልና ሚስቶች መጡ ከተጋባን 13 አመታችን ነው እቻትና 13 አመት ልጅ ባሏ ሜንታል ዲስኦርደር ነው መጡብኝ ይያለ የቤቱን ቁም ሳጥን እንጨት ገንጥሎ መሬት ላይ ተኝቶ በሱ ይከለላል አለች አንዳንድ ጊዜ ደግሞ ላስቲክ ለብሶ ያድራል አለች ምን ነው የሆነ የሚደፉብኝ መርዛል ይላል አለች አንዳንድ ጊዜ አልጋ ስር ነው እንጂ አልጋ ላይ አልተኛም ይላል አለች ኖርማል ነው ስራ ይሄዳል ግን አልጋ ስር ነው መተኛ ከጅ ጋር አልተኛም ለምን መደበቅ አለብኝ የሚመጡ አሉ ይላል የሚገርመው ነገር እናቱ በዚህ ነው የሞተችው የሷን አባት ደግሞ በዛ ነው የሞተው አየ ጄነሬሽናል ነው ዛሬ በጌታ በኢየሱስ ስም ላንድ ሰው እናገራል እጆቻችሁን አንሱ መርገም እናንተ ዘር ላይ አለ ድንገት ባላሰባችሁት ጊዜ መጥቶ ሊከባችሁ ሊሰብራችሁ ሊያስጨንቃችሁ የሚፈልግ መርገም በጌታ በኢየሱስ ስም ካመናችሁ ዛሬ አይ ፕሮፌሰር አዝ ማን ኦፍ ጋድ ይሄ መርገም ዛሬ አያልፍም አሜን ካልሽ አሜን በይ በጌታ በኢየሱስ ስም ይሰብራል እግዚአብሔር አምላክ ይሰብራዋል ፈልገው ይወት ላይ አንዳንድ ሰው ኢዝሊ ስኬፕ የሚያረግ በቀላሉ የሚያመልጥ ይመስለዋል ወገኔ ኢንቬድ ያደረገ የከበበ የወረረህ ነገር ካለ ወደ ኋላ ዘር ላይ ስታል ወይ በኢኮኖሚ ወይ በጤና ወይ በሰላም ወይ በሆነ ምክንያት አንተ ላይ እያጨናነቀ ያለ ነገር አይተህ ከሆነ እኔ ልንገርህ ዛሬ እጆችን አንስተ ከዲ ጋር ጸልያለህ ያው እግዚአብሔር ምስክሬ ነው everybody each of you god is going to deliver you today in jesus name hallelujah እግዚአብሔር አምላክ ዛሬ እያንዳንዳችሁን ነጻ ያወጣል እግዚአብሔር አምላክ ስሙ የተባረከ መፈታት የሚፈልግ ሰው በህይወቱ ላይ ወንድሙ ላይ የሚያየው ነገር እህቱ ላይ የሚያየው ነገር እናት አባቱ ላይ ዘሩ ላይ የሚያየው ነገር ራሱ ላይ ምልክቱን አይቶ ከሆነ ዛሬ ማለፍ የለበትም ዛሬ መርገምን የመስበር ቀን ነው ወንድሞችና እህቶች
አስተውሉ፣ እግዚአብሔር አምላክ እየተናገራችሁ ነው። መርገምን የመስበር ቀን ነው። ኢዝሊ እንዳታዩት ስሩ ወጥቶኩ። በነገራችን ላይ if somebody ለምሳሌ ኢኮኖሚካሊ ባሪየር የሚያረግ የሚያመክን መርገም በዘሮቹ ላይ ካለ አሁን ያላችሁበት የሰለጠነ ሀገር የምታገኙት ነገር ፈጽሞ በህይወታችሁ ላይ ቁጥሩ ወደ ኋላ 10 11 አመት አይበቃችሁ። አንዳንዶች እኮ ልክ እናንተ የምትኖሩበት ሀገር እየኖሩ ኢትዮጵያ ውስጥ ጂ ፕላስ 10 አላችሁ። The same thing እናንተ በምትሄዱበት መንገድ እናንተ ደግሞ ኢትዮጵያ ውስጥ አለ እዛም ሀገር አሁንም like a slavery life ማለት ነው። ምንም ርስት የላችሁ። It is a curse ሊበራሽ ነው። ዛሬ በጌታ በኢየሱስ ስም ይሄ መርገም ይሰበራል። በዚህ አመት እግዚአብሔር አምላክ እንዴት አይነት ህይወት ውስጥ እንደሚከተሽ ታያለሽ። የእግዚአብሔር ልጅ ኢየሱስ የተባረከው ባዶ የዛሬ 10 አመትም ያው የዛሬ 20 አመትም ያው ዛሬም ያው። እድሜ ይፈጥናል፣ ጊዜ ይጨምራል፣ ብርታትና ጉልበት ይደክማል፣ ሰው ወደ እርጅና ይሄዳል። አንድ ቁም ነገር ህይወት የሚባል ነገር እጁ ላይ ግን የገባ ሰው የለም። ዛሬ ይሄ መርገም እግዚአብሔር አምላክ ሰብራለሁ ብለኛል። ተስማማለህ? እኔ ጸልያለሁ መርገም ይሰበራል ዛሬ በጌታ በኢየሱስ ስም። Jesus Christ of Nazareth. Oh my God, oh my God, oh my God, oh my God. Some of you እያየዋችሁ እግዚአብሔር አምላክ አስደናቂ የሆነ የእግዚአብሔር እጅ ሲያልፍ አያለሁ። ዛሬ እግዚአብሔር አምላክ እናንተ ነፃ የሚያወጣበት የመንፈስ ቅዱስ እሳት የሚገለጥበት ክብሩን የምታዩበት ቀን ነው ዛሬ። እግዚአብሔር አምላክ የተባረከ ይሁን። ኦ ዩቲዩብ ላይ ያላችሁ ሰዎች ናልባት በዚህ በዙም ውስጥ የመግባት እድል ያላገኛችሁ ነገር ግን በተለያየ ህይወት ውስጥ ሆናችሁ በተለያየ ሁኔታ ውስጥ ሆናችሁ አሁን የምናገረው ነገር የመዳሰስ ያህል የገባችሁ ሰዎች አላችሁ። አይ ፕሮፌሳይ ከልብሽ ከልብ እግዚአብሔርን ፈልገ ከሆነ ዛሬ ወረቨር ዩ አር እኔ መርገምን እየሰበርኩ ለዚህ መርገም መሰበር እየጸለይኩ እግዚአብሔር አምላክ አንተን ነፃ ያወጣል። አንቺን ነፃ ያወጣል። ኢየሱስ የተባረከው የእግዚአብሔር ልጅ ኢየሱስ የተባረከው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር ዛሬ አንድን ሰው ያድናል። አንድ ሰው ዛሬ ነፃ ይወጣል። አንድ ሰው ነፃ ይወጣል። የእግዚአብሔር ልጅ ኢየሱስ የተባረከው። Be serious. Curse. You know የምለው ነገር በደንብ ይገባቸዋል ብዙዎቻችሁ። የምለው ነገር በደንብ አንደርስታንድ ታረጋላችሁ። ሲጆቻችሁን አንሱ ሁላችሁም። This is a time for prayer. ከፈለጋ አስጮህ ይውጣልህ፣ ከፈለጋ አልቦ ይውጣልህ፣ እንደፈለጋ አርጎ ይውጣልሽ። እቴ ብቻ መርገም። አንዳንዱ በድግምትና በጥንቆላ ከዛሬ ስንት አመት በፊት ስሙን ወስደው የመርገም ያህል የሚሰራው ነገር እንዳይሰራ የሚሰራው ነገር እንዳይባረክ የትም ዓለም ቢሄድ እንዳያልፍለት የተደረገ ሰዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ያንን መርገም ከእያንዳንዳችሁ ላይ ዛሬ ይሰብራል። እግዚአብሔር አምላክ ስሙ ይባረክ። አንሱ እጆቻችሁን። እኔ እግዚአብሔርን ሳጠራለሁ እግዚአብሔር ዛሬ ተናግሮኛል። የተቀመጥሽበትን ወንበር እሳት ያረጋል። የተኛህበትን ቦታ እሳት ያረጋል። እጆቻችሁን ዘርግታችሁ ያላችሁበትን ቦታ እሳት ያረጋል። የገባችሁበትን ቤት እሳት ያረጋል። የትኛውም መርገም ዛሬ በጌታ በኢየሱስ ስም ተገልብጦ ከላያችሁ ላይ እንዲወድቅ ነው የምጸልየው። እጆቻችሁን ዘርጉ። መርገም ይሰበር፣ መርገም ይሰበር። የያዘሽ እንዳታፈር የያዘሽ እንዳታፈራ የያዘ መርገም በጌታ በኢየሱስ ክርስቶስም አሁን ይሰበር። እግዚአብሔር አምላክ ይስበረው። የጌታ ስም የተባረከ ይሁን። ኦ ሎርድ ሜራቫሺያ ካሎቫሪ ማዲያማስ ሪማማማማማማማማማማማማማማማማ እሳት ሆሊ ጎስት እሳት ገባ። የጌታ መንፈስ የእግዚአብሔር መንፈስ አንዳንዶቻችሁ ላይ በኃይል ሲወድቃ ያለ ወገኖቼ በናዝሬቱ ጌታ በኢየሱስ ክርስቶስ እሳት ገባ። መርገምን የሚሰብር ለብዙ ዘመናት የሚያስለቅስ ለብዙ ዓመታት ለቅሶ በለቅሶ ያደረገ በብዙ ህመምና በብዙ እንቆቅልሾች ውስጥ የጨመረ የመርገም ኃይል የእግዚአብሔር ልጅ ኢየሱስ ክርስቶስ ሜራቪ ጋንዱ ቭራሺ ክላፕሪካ ባዲነማ እሳት፣ የመንፈስ ቅዱስ እሳት ከጭንቅላት ጀምሮ እስከ እግር ጥፍር ድረስ አሁን እሳት አዛለሁ። አንተ አጋንንት፣ አንተ ጨለማ፣ አንተ ክፉ ጂኒ
በዘርማን ዘር የመጣ ዘርማን ዘር ላይ የምትሰራ ህይወታቸውን ባዶ ያደረገ እባብ አያለው ይሄንን እባብ አያለው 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 አትበላትም ብሎ የሚይዝት መንፈስ አያለው አትበላትም የትም ብትሄድ ባሪያ ሆና ትቀጥላለች አትበላትም ኑሩዋን ቤቷን ሁሉ ስቃይ አደርገዋለሁ እኔ አልተላተም ይላል መንፈሱ ነው ይሄ የሚለው እግዚአብሔር አምላክ ግን ዛሬ ይሄንን ጋኔን መርገም ሆኖ የከበባትን ሰውነቷ ሁሉ በመንፈስ ዓለም ተጨምድዶ ተይዞ ነው ማየው ከጭንቅላቷ ጀምሮ እስከ ግሯ ጥፍር ድረስ ተይዛ ነው ማየው ሰላም የላትም ብዙ ጊዜ ትቸገራለች ብዙ ጊዜ ትቸገራለች ይገባ አሁን የተናገርኩት ቃል እንዳለ በላዩዋ ላይ አለ ዘሮቿ ወንድሞች እህቶቿ ሁሉ በተጨበጠና በተኮነነ ህይወት ውስጥ እየኖሩ ነው ዘርጉጆቻቸውን እሳት ተጠራሉ አሁን የእግዚአብሔር እሳት ማግራቪንዳ ቦራ ካፒራ ናማንታሪ ማርያም እሳት አዛለሁ በጌታ በኢየሱስ ክርስቶስም እሳት አዛለሁ አሁን መንፈስ አጋንንቶች በሰዎች ላይ እየተሯሯጡ አያለሁ እባቦች እየተሯሯጡ አያለሁ ወዮልን እያሉ ሲሯሯጡ አያለሁ የእግዚአብሔር ልጅ የኢየሱስ ክርስቶስ የስሙ ሰዓት ዛሬ አንድ ሰው ነጻ ያወጣል ማክራቪንዳ ሮባጋዲያማስ እሳት ጠራው አራክፉ በጌታ በኢየሱስም መርገም የመርገም ጉልበት ከጭንቅላት ጀምሮ እስከ እግር ጥፍር ድረስ መርገም ሆነ የተቀመጠ ቃል ፒራዶቨግሊ ብራጃኒ ማክሊ ፕራዲያማ ረፔፔፔፔፔፔ ኤራጋማንቲ ራቮግሎ ብሮጎዲያማስ ኢየሱስ ክርስቶስ የተባረከ ይሁን ካንድ ሰው ላይ መርገም ሰብራለሁ ኤራማግሊን ታሮቫግሊ ብራዲያማ ኦ ካማ ፓሪያማን ቶሮዲያማ ጅጋዮ ጆችሽን ዘርጊ በጌታ በኢየሱስ ክርስቶስም የመርገምን ኃይል አሁን ሰብራለሁ ጆችሽን ዘርጊ አያለሁ እላይሽ ላይ የማያቸው ነገሮች አሉ ከየት ሀገር ነሽ እህቴ ከነቀምት ከኢትዮጵያ ነቀምት እላይሽ ላይ ተደጋጋሚ የሆኑ ነገሮች አያለሁ የሰማሽኝ ነው አዎ ሰማል ጤንነት የሚበላ መንፈስ አያለሁ አዎ ልክ ህይወትሽን ባዶ የሚያደርግ ነገር አያለሁ አንቺ እህቴ ትዳር እንዳይሳካልሽ ጤንነት እንዳይሳካልሽ በብዙ ለቅሶ እንድትኖሪ የሚያደርግ መንፈስ አለ እኔ ዛሬ እሱን መንፈስ መታለሁ ከላይሽ ላይ ይወጋል በናዝረቱ ጌታ በኢየሱስ ክርስቶስ ስም አሜን ሊጋሮቮጎኒ ማቺክላ ብራጋባዲነማ ውጣላት በጌታ በኢየሱስ ክርስቶስ ስም አሁን በጌታ በኢየሱስ ክርስቶስም ከላይዋ ላይ ውጣ አሁን ከላይዋ ላይ አዝዣለሁ አሜን እህቴ ላይ ማካንዲ ብራኮፓሪ ባዲያማ በጌታ በኢየሱስ ክርስቶስ ስም ሰዓት ልቀቃትና በኢየሱስ ስም ሰዓት ለወላል ለተወላል ሰውነቷ ላይ በኢየሱስ ክርስቶስም መርገም አውት ከሆድሽ ውስጥ የሚወጣ ነገር መርዝ ያወጣል አሁን ውጣ አለ በጌታ በኢየሱስ ክርስቶስ ውጣ በናዝሬቱ ጌታ በኢየሱስ ክርስቶስ ውጣ ተረበ በጌታ በኢየሱስ በምግብ የገባ ሆድ ውስጥ የምትቀላቀጥ እባብ ሆድ ውስጥ የምትንቀሳቀስ እባብ ተረበ ውጣ በጌታ በኢየሱስ አውት ይወጣል የመርገም ጉልበት ነው ይሄ በሽተኛ ያደረጋል ሉክ ቅዱሳን ተመልከቱ ያብር ልጅ ኢየሱስ ክርስቶስ እሳት ሉክ እግዚአብሔር አምላክ ፖይዝን ያደረገ ረጅም አመት የተቀመጠ እባባ ያለው ምርዙን እየተፋ ነው አውጣ በጌታ በኢየሱስ ክርስቶስ ስም ኢየስ አውጣ ካደል አውጣ በጌታ በኢየሱስ ክርስቶስ ስም ካደል በናዝሬቱ ጌታ በኢየሱስ ክርስቶስ ስም I speak deliverance power. ወጣ በጌታ በኢየሱስ ክርስቶስ ቀጥል በጌታ በኢየሱስ ክርስቶስ እግዚአብሔር መንፈስ ተጠግቦ ያለው እሳት ነው አጠገቦ ያለው ለወላይ እሳት ነው ያለው ወጣላ ቶሎ በሉታላ ጨርስ ጄማ ካራ ዶብሪት ያማስ ጨርስ በጌታ በኢየሱስ ክርስቶስም ጨርስ ይወጣ ነው ተመልከቱ ከውስጧ የሚወጣው ተመልከቱ እንዴት ብሎ እንደሚወጣ ሉክ ፕሊስ ሉክ
Name of Jesus Christ of Nazareth. Blood of Jesus Christ of Nazareth. Be delivered. By Jesus Christ of Nazareth. But Nazareth to get up by Jesus of Nazareth. Jesus, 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 Jesus. ተመልከቱ ቆል ተመልከቱ ኦ ማይ ጋድ ኦ ማይ ጋድ እየተገዘለገለገ የሚወጣው ነው ይወል ይወል ላይ ከአፏ ላይ የሚወጣው ሉክ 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 የእግዚአብሔር ሰዎች ተመልከቱ ተመልከቱ ለስሙ ክብር ይሁን ለስሙ ክብር ይሁን this is a sign እግዚአብሔር ስለመርገም እየነገረ ነው ወንድም እየነገረሽ ነው እግዚአብሔር አምላክ ስሙ ይባረክ የፈታን ጌታ ይባረክ ለጌታ ለልታና ጨብጨባ still ይወጣ ነው still ይወጣ ነው still ይወጣ ነው she is going to be delivered completely Hallelujah! Get out of the way, look at her! Jesus! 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 Cover all of you, Jesus Christ. By Jesus, Amen. Thank you, Jesus. Thank you, Jesus. Thank you, Jesus. Release. Release her. Release her. By Jesus Christ. Still, Yes, Lord. እቴጅ ጋየው ኢየሱስ ክርስቶስን አመስግኚ ጌታ ኢየሱስ ክርስቶስ ነጻ አውጥቶሻል እቴ አሜን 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 ትያለሽ አሜን አሜን እዚህ ልብሽ ላይ ተሰክቶ ያለ ነገር ነበር እስቲ ንገረኝ what do you feel now ምንድነው አሁን የሚሰማሽ እቴ ይተናነቀኛል እቻ አስተካባቢ በጣም ያስቸግረኝ ነበር ቅድም እሺ አሁንስ አሁን ጥሩ ነው አሁን ነጻ ነሽ አንሺ እጆችሽን ለእግዚአብሔር ክብር ስጪያ እግዚአብሔር ይባርክ ለጌታ ክብር ስጪ እግዚአብሔርን አመስግኚ የደረሰልሽ ጌታ ነው አንቺ ይሄ መርገም በላይ ይችላል ከማን ጋር ነው የምትኖሪው እህቴ ከቤተሰቦቼ ጋር ልጆች አሉ ልጆች አሉሽ ጌታን አመስግኚ ደሳለሽ አሁን አዎ በጣም ደስ ብሎኛል ኢየሱስን አመስግኚ አሜን ኮምፕሊትሊ ነጻ ነሽ መርገም ተሰብሮልሻል አሜን አምላክ ነጻ አድርጎሻል የእግዚአብሔር ልጅ የተባረከ ይሁን ከዚህ በኋላ ለዘላለም እግዚአብሔር አምላክ ፈቶሻል መርገም በአንቺ አይሰራም እግዚአብሔርን አመስግኚ ደስ ይያለሽ ክርስቶስን እየባረክሽ በእግዚአብሔር ፊት ለእግዚአብሔር ላይፍሽን እየሰጠሽ እጂ you are free from any curse ከመርገም ነጻ ነሽ ተባረከ እግዚአብሔር አምላክ ባርክሽ ተባረኪ you are blessed ይርጋለም from dubai ይርጋለም from dubai ምንበር የሚሰማሽ እየተጸለየ ስለኔ ነው እየጸለየከው እግዚአብሔር አምላክ አንድ ነገር እንዲያረክት ፈልጋለሽ ዛሬ አው 20 አመቴ ነው አረብ ሀገር አካውንታንት ነኝ እግዚአብሔር ይመስገን በሁሉ ነገር ባርኮኛል እሺ ግን አካውንታንት ነኝ ግን ምንም ነገር በቃ ትዳር የሚሉት ነገር ይው እድሜ 42 ገባ ካርስ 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 በናዝሬቱ ጌታ በኢየሱስ ክርስቶስ መርገም መርገም የለም ግን አይበረክትልኝ አይዞሽ አይዞሽ እቴ ዛሬ በጌታ በኢየሱስ ክርስቶስም የመርገም ኃይል ከላይሽ ላይ ይሰበራል ኢየሱስ ክርስቶስ መርገምን ከላይሽ ላይ ይሰብረዋል አሜን በይ ኪዳቡ አሜን ኢየሱስ ክርስቶስም በር ላይ የቆንኩ ማጸል ላይ ተኝተ ወገቧ ላይ ተጠምጥመ ያለ ዘንዶ ወገቧ ላይ ተጠምጥመ ማጸል ላይ የተኛ ነፍሷን ስጋዋን የያስቀርኩስ መንፈስ በጌታ በኢየሱስም ሶስት አጋንንቶች አያለው ዝጭቴ ላይ አንደኛው ምንም ሰው ከሷ ጋር እንዳይወጣ ሁለተኛው ትዳር እንዳትይ ሶስተኛው ሁልጊዜ ጭንቀት እንዲሆንባት በጌታ በኢየሱስ ክርስቶስ ለጋራት እንወጣው you time has expired now በኢየሱስ አውት በጌታ በኢየሱስ ክርስቶስ ስም ማክሪቫ ጎንዲያ ብሮሼክላ ፕሪካባዲናም እናንተ ሶስት አጋንንቶች በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስም አዛለሁ ተለበሉ ተለበሉ ከጭንቅላቷ ጀምሮ በኢየሱስ ክርስቶስም እስከ እግሯ ጥፍር ድረስ በጌታ በኢየሱስም እጇ ላይ እሳት እግሯ ላይ እሳት
ፊቷ ላይ እሳት ጸጉሯ ላይ እሳት አርጋለሁ በናዝሬቱ ጌታ በኢየሱስ አውት ሌት ዘ ኮርስ ብሬክ ብሬክ ጂሰስ ጋለም አሜን ካናይ ሾክ ዩ እግዚአብሔር አምላክ ስሙ የተባረከ ይሁን አሜን ምን ያለሽ አሜን listen አንድ ረጅም ሰው አየው ረጅም ሰው ናይ ሄ ረጅም ሰው ሾፕ ስታረጊ ሱፐርማርኬት ላይ ሲያገኝሽ አየው ሲጨብጥሽ አየው እግዚአብሔር አምላክ when you deliver ያንቺ የሆነውን ሰው አሁን እግዚአብሔር አምላክ ይጠራል በጌታ በኢየሱስም ይሄ 2013 ሳይወጣ ታምኛለሽ can I prophesy በጌታ በኢየሱስ ክርስቶስም እዚ ሾፒንግ ቦታ ላይ የሚያገኝሽ ሰው አለ ይሄ መርገም ተሰብሮ እንደሆነ ይሄ አመት ሳይወጣ እግዚአብሔር አምላክ ረጅም ሰውንም አየው He's going to marry you. You are delivered. Again, into chukalaish lay tamartual. Exhibit amasin. You are free. Amen. Amen. Legeta akabar siji. Hallelujah. Yesus yetabarak. Yesus Christos yibarak. Delivered Amen. Argosha. Misikinat yes to much alish. Exhibit amasin yibarak. Amen. Amen. Thank you. Geta namasginu. Buzo chachu sumuni. Exhibit amalak. Yenante yihuna. Yetakafata barulu yenante adillam. Wemdermos. Uhitoche. ወንድ ሁሉ የናንተ አይደለም ወንድሞቼ ሴት ሁሉ የናንተ አይደለም እግዚአብሔር ግን ሜሪጅ ዓለም ላይ ያንተ ሆነቻለች ያንቺ ሆነ አለ በኢየሱስ ክርስቶስ በዲቫይን ስፒድ በመለኮት ፍጥነት በኢየሱስም ወደ ህይወታችሁ ጠራውት ይመጣል አሜን በሉ ነው ወሰዱ አሜን ማንም አካሉ ሳይገኝ አይቀርም በኢየሱስ ክርስቶስ ፕሮፌሳ ያረጋለሁ እቴ ይርጋለም receive by Jesus ስም ተቀበይ ሆኗል ጌታ አመስ እግዚአብሔር ልጅ ኢየሱስ thank you ተባረክ ምስክርነት በቀርበ ጊዜ ምንም ማፈር የለም የሚያድን ቦታ ሁሉ አይቻለው ተመስክሪያለሽ ኢየሱስ ክርስቶስ ይባረክ ደስ ይበልሽ you are free no bondage no curse at all curse በላይሽ ላይ የለም መርገም በላይሽ ላይ የለም you are free ጌታ ነው አሜን thank you ከአንድ ሰው ላይ የእግዚአብሔር ሰው የማስተውለው ነገር አለ በህይወቴ ላይ እንዴት ነፃ እንደመጣ ግን አልገባኝ ግን አውቃለሁ ለብዙ አመት ሂንደር ተደርጋለሁ ተከልክያለሁ የምትሉ ሰዎች አላችሁ እኔ ቃል አወጣለሁ ከዚህ ቀን ጀምሮ እግዚአብሔር አምላክ መርገማችሁን አሁን ይሰብራል ማኑቭሬ ከሸሌ ቦሪጋ ባዲያማ ያሚ ያሚ ዳልዌር ኦ ማይ ጋድ የእግዚአብሔር ሰው አቤት Hallelujah. Yamin. Amen. Jesus Christ zari derrasalish. Mata text email maragene neber tene kanaw. Hallelujah. Amen. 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 Ye egziaber lij Jesus yetabarak yihon. Amen. Amen. Kubir le geta le Jesus yihon. Yet ager no mitnoriu. Yet ager no mitnoriu. America. Oh, egziaber sew. Hallelujah. America yet state no mitnoriu. Delaware. ከጎኑ ጽፍ ያለው ደልዌር ብዬ ደልዌር ኦኬ ያሚ ደልዌር ጌታ ኢየሱስ ይባረክ አቤት እግዚአብሔር አምላክ ይባረክ በአንድ በማታው ደረሰልኝ በአንድ ኢሜል ሃሌሉያ አሜን አይ ላቭ ዩ ክርስቶስን አመስግኚ አመሰግናለሁ በጣም አንቺ እህቴ የሰልፍ ሰው ነሽ ዛሬ ሰልፉ ይበተናል አሜን ቱ አቅጣጫ ላይ አንቺ ዲዛይን አርገሽ እግዚአብሔር አምላክ እንዲያረግልሽ የምትመኛቸው ብዙ ነገሮች አሉ። አንዱም ግን እጅሽ ላይ አልገባም። ዛሬ ግን መርገም ይሰበራል። ማይ ጋድ። ምክንያቱም በእናትሽ በኩል አያለው እርግማን የሚሰበርበት። አሜን። በእናትሽ በኩል አያለው እግዚአብሔር አምላክ በእናትሽ በኩል የሚሰብረው እርግማን አለ። ከእናትሽ የመጣ። አሜን። ኢየሱስ ክርስቶስ የተባረከ ይሁን። አሜን። እሺ ዘርግስቲ። ይሄ ካማ ሪቫኖ ሺያ ክላ ፕሮ ካማ ማሪቫ ዲያማስ በጌታ በኢየሱስ ክርስቶስ መርገም ኢየሱስ በናዝሬቱ ጌታ በኢየሱስ ክርስቶስ መርገም ከዘርማን ዘር ይመጣ በእናቷ በኩል እስከዛሬ ድረስ እላዋ ላይ ተቀምጦ ያለ ብዙ ነገር የሚዘጋጋ ሰላም ረፍት የሚያሳጣ ጭንገፋ የሚያበዛ መርገም ዛሬ እሳጠረው በጌታ በኢየሱስ ክርስቶስ እሳጠረው ከላይዋ ላይ አሁን የተሰበረ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ እጃችን ዘርጋው የተሰበረ ይሁን በጌታ በኢየሱስ ክርስቶስም ሰብራሉ አሜን ይሰብራ ኢየሱስ ክርስቶስም ሰብራሉ የተሰበረ ይሁን ኦ ማይ ጋድ ኢየሱስ የተባረከ ይሁን እዴ ያንቺ አካል የት ነው ያለው
ከማ ጋር ነው የምትኖሪው አሁን? ዝም ብዬ ከጓደኛዬ ጋር ከወንድ ጓደኛ ጋር ከወንድ ጓደኛ ጋር ከመጣው ከ30 አመት በላይ ሆኖኛል። የእግዚአብሔር ሰው ከዳ ሁሉም ነገር የተበተነበት ሰው ምንም የሌለኝ ያለው ስሚኝ ብለው ኢትዮጵያ ድረሰው ብዙ ጊዜ ተመላለስ ከሰርጌ አምልጬ የመጣው ሰው ከ15 አመት በፊት ንብረቴ ሱቄ ሁሉ ነገር እኔ እግዚአብሔር ይናገረው የኔን በቃ ስሚኝ ይሁንልሽ ቀድም ነገርሽል ህይወት የሚባል ነገር እጅሽ አልገባም አንቺ ኢንተርፕሬት ምታረጊው ነገር የለም ይሄ በእናትሽ በኩል የመጣ መርገም ነው እኔ ዛሬ ትንቢት ልናገር እጆችሽን ዘርጊ አሜን አምላክ ከዚህ ቀን ጀምሮ አረፈደም ቃል አወጣለሁ መርገም ዛሬ ተሰበረ አሜን በእናውስ ኢየሱስ የተባረከ ይሁን አሜን ዛሬ ተሰብሯል አንቺ እግዚአብሔር አምላክ ከገባሽበት ከዚህ ወጥመድ ውስጥ ያወጣሻል አሜን ኢየሱስ የተባረከ ይሁን ይሁንልሽ ተስፋ እንደቆረጠ ሰው በአለም እንደሚኖር እርኩሰትን እንደሚለማመድ እንዲህ አይነት ህይወት አሁን ዛሬ ማቆም አለብሽ ምክንያቱም ሰይጣን ተላላ አድርጎ እንደዚህ ሊያረግሽ ነው የሚፈልገው እግዚአብሔር አምላክ ስሙ የተባረከ ይሁን ቁም ነገር ያለው ነገር በህይወትሽ እንዳይመጣ እንጀራ ይጨነግፍብሻል ትዳር ይጨነግፍብሻል ስራ ይጨነግፍብሻል ኑሮ ይጨነግፍብሻል ቤት ይጨነግፍብሻል ዙሪያሽ እንዳለ በጭንገፋ ተሞልቷል እግዚአብሔር አምላክ ይሄን መርገም ነው አለኝ ከዚህ መርገም በኢየሱስ ስም ዛሬ ነጻ ወጥተሻል አሜን በይ እልል በይ ለጌታ ለኢየሱስ ክርስቶስ ክብር ስጪ ኢየሱስ ክርስቶስ ተባረከ አሜን እግዚአብሔር ኮቪድ ይዞኝ ነው ቤት የተቀመጥኩት ኮቪድ-19 ኮሮና ለዛ ነው ቤት የተቀመጥኩት እና አንተንም አየው እሱም በእኔ ተነሳ ኳራንቲን ተደርጓል አንቺም አሁን ስንት ጊዜ ሆነሽ ኳራንቲን ከተደረግሽ አሁን ዛሬ 14 ቀን ሞላኝ ተንበርከኪ እስቲ እሱ ጋር ተንበርከኪ ልጸልይልሽ በጌታ በኢየሱስ ክርስቶስ ስም ኮሮና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኮሮና ኮቪድ-19 this virus በኢየሱስ ክርስቶስ ስም ከዚህ እህቴ ላይ አሁን ተነቅሎ እንዲወጣ አዘዝኩኝ አሁን አሜን እግዚአብሔር ልጅ በጌታ በኢየሱስ ስም ሌተር ሂልድ አሁን አሜን ባላይ ጭንቅላቷ ላይ መተንፈሻዋ ላይ የተቀመጠ ቫይረስ የተፈወሰ ይሁንው አሜን ክርስቶስም እግዚአብሔርን አመስግኚ እህቴ የእግዚአብሔር መንፈስ በላይሽ ላይ ነው you are free you are delivered እግዚአብሔርን አመስግኚ አሜን ምን ታረጋለሽ አንቺና ይሄ ጓደኛ የምትይዙ አብራችሁ ሆናችሁ Yes. እንደምን አለ ወንድሜ? ደና እንደምን አለ እግዚአብሔር ይመስገን. Hallelujah. You are blessed. ተባርካል. አሜን. ጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስ ክርስቶስም ይሄ ወንድም በኢየሱስም ከየትኛው መርገም ነፃ እንዲሆን ጸልያለሁ. የመርገም ኃይል ከዚህ ወንድሜ ላይ ይሰበር. ጌታ በኢየሱስ ክርስቶስም የተሰበረ ይሁን አሜን በኢየሱስም ንጻ አርጋለሁ እግዚአብሔር አመስግኑ ወንድሞችና እህቶቼ እግዚአብሔር አምላክ ይባርካችሁ አሜን እግዚአብሔር አምላክ ባርኳችኋል አሜን ቀድም እንዳልኩሽ ፕራይቬት ለብቻችሁ ካውንስል አረጋችኋለሁ የእግዚአብሔር ሰዎች እንደሚኖሩ እንድትኖሩ እግዚአብሔር አምላክ ይፈልጋል ይሄ ኢቻዘር ሳይሆን መሆን ያለበት በሜሬጅ በትዳር እግዚአብሔር አምላክ ብለስ ዳርጓችሁ ነው መሆን ያለበት እግዚአብሔር አምላክ ስሙ ይባረክ ለሁለታችሁም ጸልያለሁ ፕራይቬት አገኛችኋለሁ ተባረኩልኝ ተባረኪ ያሚ ጋድ ብለስ ዩ ዩ አር ብለስ በጣም ወዳችኋለሁ ተባረኪልኝ እህቴ ቴንክ ዩ ሚ ቱ አይ ላቭ ዩ ሶ ማች እኔም በጣም ወዳችኋለሁ ተባረኪልኝ እህቴ ሃሌሉያ ኢየስ ሎርድ ኢየስ ሎርድ ኢየስ ሎርድ ጌታ ስሙ የተባረከ ይሁን ሁላችሁም እጆቻችሁን ዘርጉ በተለይ የትኛውም የዙሬ ላይ ያለ መርገም ይሰበር የምትሉ ሰዎች በጌታ በኢየሱስ ክርስቶስም እጸልያለሁ መልአኩ በጌታ በኢየሱስም መርገም ከላይ ላይ ይሰበር ሰናይት በኢየሱስ ክርስቶስም መርገም ከላይ ላይ ይሰበር በናዝሬቱ ጌታ በኢየሱስም ቢኒያም every curse I break today በኢየሱስ ክርስቶስም ከላይ ላይ ይሰበር ተሾመ በጌታ በኢየሱስ ማንኛውም መርገም ከዘር ላይ ከቤት ላይ የተሰበረ ይሁን ኃይለ ኢየሱስ በኢየሱስ ክርስቶስም መርገም ከላይ ላይ ይሰበር መቅደስ በጌታ በኢየሱስም መርገም ከላይሽ ላይ ይሰበር ኦ ማይ ጋድ ኦ ማይ ጋድ በናዝሬቱ ጌታ በኢየሱስ ክርስቶስም ቅድስት በኢየሱስ ክርስቶስም ቅድስት ረታ
እግዚአብሔር አምላክ መርገምን ከላይሽ ላይ ይስበረው በናዝሬቱ ጌታ በኢየሱስ ክርስቶስም ኃይሚ መርገም ከላይሽ ላይ ይስበር የእግዚአብሔር ልጅ ኢየሱስ ክርስቶስ መርገም ይስበር ሃሌሉያ ሰናይት ሰናይት ኢየሱስ የተባረከ ይሁን እንደምናለሽ ሰኒ እግዚአብሔር ይመስገን ጌታ ስሙ የተባረከ ይሁን ከማጋር ነው አጠገብሽ ያለችው እናትሽ ነች አክስትሽ ነች ኦኬ የታገሩናችሁ ነው ምትታዩ ለንደን ስንት ቀን በፌስቡክ ኢየሱስ ሰኒ ሰናይ ነበር ሰናይ ኢየሱስ የተባረከ ይሁን ሰኒ ማማ አቤት ወይ አቤት አማርኛ ትቻለሽ አዎ ኦ ግሎሪ ቱ ጋድ ኢትዮጵያ ነበርኩ ኢትዮጵያ ነበርሽ አዎ ኢየሱስ ክርስቶስ የተባረከ ይሁን የእግዚአብሔር መንፈስ አንቺ ላይ ያለ በሽታ ዛሬ ይሰበራል ከላይሽ ላይ አሜን አደጋ ሲከተልሽ አያለሁ አደጋ ሲከተል አንቺ ጋር አደጋ ሲከተልሽ አያለሁ አደጋ ያጣትም በሽታ ላይ ዋለ አለ ይሄ መንፈስ መርገም ነው በጌታ በኢየሱስ ክርስቶስም ከላይሽ ላይ አሁን ይሰበራል በጌታ በኢየሱስ ክርስቶስም አሜን አው እጆችሽን ዘርጊ ወደ ዝች ወደ ዝችኛው yes የእግዚአብሔር መንፈስ አስመራ አገር ላይ አንድ ሊዲያ የምትባል ሴት አያሉ ከዚች ሴት ጋር ኮኔክት ያደረገች ሴት ነች እኔንን መርገም ሰበር አሁን እሷ ብቻ አይደለችም እግዚአብሔር አምላክ እዛም አገር ሄዶ ነፃ የሚያወጣት ሴት አለች እጆችሽን ዘርጊ በጌታ በኢየሱስ ክርስቶስ መርገም ተሰበረ አሜን በይባክሽ ማካሪ በጋዳ ራማካጂላ አሜን በናዝሬቱ ጌታ በኢየሱስ አሜን የበሽታ መንፈስ የበሽታ መንፈስ በሽታ በዚች እህቴ ላይ ያመጣ መርገም በጌታ በኢየሱስ ክርስቶስም ከላይሽ ላይ ተሰበረ አሁን በናዝሬቱ ጌታ በኢየሱስም ተሰበረ የእግዚአብሔር ልጅ ኢየሱስ ክርስቶስ ከላይሽ ላይ ሰበረው እህቴ አሜን አሜን አሁንም በሽታ አሁን ተመልከቺ እግዚአብሔር አምላክ ነፃ አርጎሻል go and check እግዚአብሔር አምላክ ስሙ የተባረከ ይሁን ነፃ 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 ነሽ ኢየሱስ ይባረክ ሰኒ አሜን እግዚአብሔር አምላክ great blessing በጣም በጣም የሚገርም ትልቅ በረከት አዘጋጅቶ አያለሁ ሰናይት አሜን አንቺ ለብዙ ጊዜ እግዚአብሔር የተጠበቅሽበትን ያንን ታማኝነትሽን እግዚአብሔር አይቷል ስለዚህ እግዚአብሔር አምላክ የተባረከ ነገር ወደ አንቺ ያመጣ አያለሁ አሜን ታሽን የምትጠይበት ያ ጩኸት እግዚአብሔር አምላክ ሰማ ዛሬ የጌታ ስም የተባረከ ይሁን ከዚህ ቀን ጀምሮ የጠፋ ነገር እጅሽ ላይ ገባ አሜን በእናው ሰጂ ኤራ ካቢታ አሜን አሜን ጌታ ኢየሱስ ክርስቶስ የተባረከ ይሁን you are blessed ተባርካችኋል መርገም ተሰብሯል አሜን ያዛችሁትን ፎቶ ነጻ አጥቻለሁ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ኢየሱስን ባርኩ you are blessed በጣም ወዳችኋለሁ እግዚአብሔር ይባርካችሁ ተባረኩ ኢየሱስ ይባረክ ሃሌሉያ ሁላችሁም እጆቻችሁን ዘርጉ በጌታ በኢየሱስ ክርስቶስም ሃሌሉ you are blessed ማሬጅ በኢየሱስ ክርስቶስም ተባርኳል በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ blessed ያርጓል መርገም ከላይ ላይ ተሰብሯል ይሄን ቃል ወሰድ miracle is going to follow you ተአምራት በኢየሱስ ክርስቶስም በህይወት ላይ ይከተላል ኢየሱስ ይባረክ አበራ በኢየሱስ ክርስቶስም እግዚአብሔር አምላክ መርገም ከላይሽ ላይ ሰበረ በናዝሬቱ ጌታ በኢየሱስ ክርስቶስ ብሩክ በኢየሱስ ክርስቶስ የመርገም ኃይል ከላይ ላይ ይሰበር በጌታ በኢየሱስ ክርስቶስም ኦ ማይ ጋድ ሊብራ ታዬ በጌታ በኢየሱስ ክርስቶስም Jesus you are blessed I see a blessed marriage የተባረከ marriage አያለሁ የተባረከ marriage እግዚአብሔር አምላክ you are blessed ጌታ ኢየሱስ ይባረክ የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን ሲነካ አይቻለሁ መርገም ተሰበረ you looks nice you looks everything is good but ከርሳ ያለው እግዚአብሔር አምላክ መርገም ሰብሮልሃል በዚህ በፊታችን ባለው 9 ማንዝ ከ9 ወር በኋላ እግዚአብሔር አምላክ አስደናቂ የህይወት ላይት ብርሃን ያለበት የእግዚአብሔር ጉብኝት በህይወት ላይ ይመጣል እግዚአብሔርን አመስግን you are blessed ታየ ጌታ ኢየሱስ ክርስቶስ ይባርክ ተባረክ ሃሌሉያ ኤና ቡሺያ ክላፕሪዲያማስ አስተር በልጅሽ ላይ ያለ መርገም ባለፈው ፕሬየር ሪኩዌስት እንደሰጠሽኝ አውቃለሁ ይሄ ያሹ ፎቶ ላይ ጆቼን ዘርግቼ ጸልያለሁ አስቴር በጌታ በኢየሱስ ክርስቶስም ከዚህ ብላቴና ላይ ከዚህ ልጅ ላይ መርገም በኢየሱስም የተሰበረ ይሁን ሊቫኖ ክሪባዲያማ ተቀበይ በጌታ በኢየሱስም መርገም ተሰበረ በጌታ በኢየሱስም እርባና ቢስ የሚያደርግ ከፍንዳይል የሚያደርግ አዲክትድ የሚያደርግ
የመርገም ጉልበት በናዝሬቱ ጌታ በኢየሱስ ስም አሁን የተሰበረ ይሁን ይሰበር ብያለሁ በጌታ በኢየሱስ ክርስቶስ ስም። ትነት እግዚአብሔር አምላክ መርገም ከላይሽ ላይ ይስበር። ሃሌሉያ! ኦ ማይ ጋድ! ኦ ማይ ጋድ! ኦ ማይ ጋድ! ኦ ማይ ጋድ! ኢየሱስ ክርስቶስ የተባረከ ይሁን። ሊቫኖ ሺያክላ ፕሪካቫዲያማስ ዋን ወርድ ኢዝ ኢነፍ። አንድ ቃል በቂ ነው። መርገም ተሰበረ በጌታ በኢየሱስ ስም አሜን በሉ። መርገም ተሰበረ። በቤት ያለ በትዳር ያለ በኢየሱስ ክርስቶስም ከርስ ተመስገን ተሰበረ በጌታ በኢየሱስም። እግዚአብሔር አምላክ ስሙ የተባረከ ይሁን። ተሰበረ ይሰበር አሜን በለኝ በጌታ በኢየሱስም። ገነት ከየት ነሽ አንቺ? አሁን ያለሁት ዋሽንግተን ዲሲ ላይ ነኝ ያለሁት። ኦኬ። እግዚአብሔር አምላክ ምን እንዲያደርግልሽ ትፈልጋለሽ? ኢን ዊች ኤሪያ ዱ ዩ ዋንት ሚ ቱ ስፒክ ዘ ወርድ? ቃል እንዳወጣ የምትፈልጊው ነገር ምንድን ነው? ያው በዚህ አሁን በተማርነው ነገር ላይ የመርገም ነገር ላይ ሁለት ቤተሰብ ነን ያለነው፣ ወደ ሰባት ሴቶች አለን። እሺ። አግብቶ ወልዶ የከበረ ሰው የለም። ሎክ እኔ ነኝ በትዳር ላይ ያለሁት። እኔም አልወለድኩም። አክስቴም ክርስቲያን ነበረች። በቤተ ክርስቲያን ተጋብተው ስላልወለደች ትቷት ሄደ፣ አክስቴን ማለት ነው። እና እኔ ብቻ ነኝ የቀረቡት። እና በባለቤቴ በኩል ደግሞ ሳየው ደግሞ ይሄ የስኳር በሽታ እየተከተላቸው ነው የመጣው። እና በተለይ ወረቀት የማለማግኘት ደግሞ እንዲሁ ተከትሎት ሶስት አገር ለቋል። ሶስት አገር፣ ይሄ ሶስተኛ አገሩ ነው፣ ትልልቅ አገር የሚባል ማለት ነው። አሁን 21 ዓመቱ ነው፣ ምንም ነገር ወረቀት የለው። 21 ዓመት ሙሉ ማለት ነው እዚህ አገር። እና ያው የወለደ የለም፣ የከበረ የለም፣ ሲንግል ማዘር ይሆናሉ። እንዲህ አይነት ሁኔታ ውስጥ ነው ያለ ነው። የስ አይዞሽ እህቴ፣ አይዞሽ እህቴ። የልብሽን መድማት እግዚአብሔር አምላክ አይቷል። ኢት ኢዝ ታችንግ ስቶሪ በእውነት። ምክንያቱም ያጋጣሚ አይደለም። ሰባት ሴት በቤት ውስጥ ነገር ግን ሜሬጅ የሚባል ነገር ማይሳካ። ሉክ ሳይ ኢቭን እርግጠኛ ነኝ አንዳንድ ፋሚሊዎች ተመሳሳይ የሆነ መልክ እንደሚኖራቸው ይታሰባል። ኢትስ ኦብቪየስ። ቁመናችሁ መልካችሁ ምንም አላነሰም፣ ግን ሉክ ሜሬጅ አልባ። እኔ በጌታ በኢየሱስ ስም ተንበርከክ፣ እሱ ጋር በጌታ በኢየሱስ ክርስቶስ በርከክ በይ። እኔ ቃል አወጣለሁ። ማጂክ ላቭሮቦ ቦዲያማ እቴ ፕሊዝ አይ ዋንት ቱ ሄልፕ ዩ። መኝታ ላይ እንኳን የሚቸገር ባል ነው ያለሽ፣ በጣም በሚገርም ሁኔታ። እግዚአብሔር አምላክ ይሄ መርገም ከዘር ማንዘር የመጣውን መርገም እግዚአብሔር አምላክ ሰብራለሁ ይለኛል ዛሬ። አሜን አሜን አሜን። ትያለሽ ወይ? አሜን አሜን። እግዚአብሔር አባት ወይ ዛሬ ቃል አወጣለሁ በሷ በእህቶቿ ዘሮ ውስጥ ሰሰዶ የተቀመጠ መርገም ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም የተሰበረ ይሁን። ሃሌሉያ ሃሌሉያ። አምላኬ ወይ በጌታ በኢየሱስ ክርስቶስም ቶቼን በዚች እህቴ ላይ አረጋለሁ። አሜን። ኢየሱስ ኢየሱስ። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። እህቴ አቤት። ልክ እንደሚሰባበር ድልድይ እግዚአብሔር አምላክ የኔን መርገም ሰበረ። ብዙ ጊዜ አልቀሰሻል። ላይክ 9 አመት ሙሉ በብዙ ለቅሶ ውስጥ ያለው አንቺ ነው። ሁልጊዜ የሚገርምሽ ነገር ይሄ ነው። 9 years አይ ጄ ነው በህቶቼ ነው ያለቀስኩት። ማለት የሚገርመው ነገር ስሚኝ፣ የሚገርመው ነገር ይሄ መርገም እንዴት እንደመጣ ሳይ በአባትሽ ዘር በኩል የመጣ እንደሆነ አያለው። የአባትሽ ዘሮች በጠቅላላ በእንደዚህ አይነት ባሪየርነስ ፎሎ የሚያደርጋቸው ሰዎች ነው። ዛሬ በኢየሱስ ክርስቶስም እህቴ ገነት ከአንቺ ላይ መርገም ተሰበረ በኢየሱስም፣ ወደ ልጆችሽ አያልፍም። አሜን በይ፣ አሜን በይ። ባለቤትሽ ላይ ያለ ዳያቤቲክስ ስፒሪት ዘር ማንዘር መርገም በጌታ የተሰበረ ይሁን። ስለሰበር ጌታ ኢየሱስን አመስግኝ። እግዚአብሔር አምላክ ስሙ ይባረክ። እጆችን በላይሽ አድርጌያለሁ። ከርስ ተሰበረ፣ መርገም ተሰበረ። እህቴ ጌታ ኢየሱስ ክርስቶስ ነፃ አውጥቶሻል። እህቶችሽን ሁሉ በኢየሱስ ስም ነፃ አውጥቷል። ጌታን አመስግኝ። እግዚአብሔር አምላክ ከአንቺ ጋር ነው። ዩ አር ፍሪ። ተባረኪ። ምስክርነት በቅርብ ጊዜ እግዚአብሔር አምላክ በህይወትሽ ላይ ትሰጫለሽ። እግዚአብሔር አምላክ ድንቅ ነገር አድርጎልሻል። ተባረኪ። ዩ አር ፍሪ። ጌታ ስሙ የተባረከ ይሁን። ከላይሽ ላይ ብረት ሲከተክት ነው ማየው የእግዚአብሔር መንፈስ። ጌታ ስሙ ይባረክ። ረዥም ዓመት ያስቆጠረ መርገም ተሰብሯል።
ጌታን አመስግኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ ፕሬስ ጋድ። እግዚአብሔርን አመስግኝ እቴ። ጌታ ኢየሱስ ይባረክ። አያችሁ ወገኖቼ፣ አንዳንዶች ነገሮች በጣም በጣም በሚገርም ሁኔታ ኖርማል አይደሉም። ኖርማል አይደሉም። በህይወታችሁ ላይ የተደጋገመ የምትጸየፉት ነገር በህይወታችሁ ካለ መርገም ነው። አጌንስት ከርስ መጸለይ ያለባችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። መርገም ከላያችሁ ላይ ይሰበራል። ውድ የአኖይንቲንግ ቲቪ ቻናል ተመልካቾች፣ ፕሮፌት ደረሰ ላቀው ስላሽ አኖይንቲንግ ቲቪ የሚለውን የፌስቡክ ፔጃችንን ፎሎን ላይክ አድርጉ። እንዲሁም ደግሞ አኖይንቲንግ ቲቪ ቻናል የሚለውን የዩቲዩብ ገጻችንን ደግሞ ሁል ጊዜ ፎሎ እንድታደርጉ። እግዚአብሔር አምላክ በዛ የሚሰራው በዚህ የሚሰራውን ድንቅ ነገር እያያችሁ የእግዚአብሔርን ስራ እንድታደንቁ ለሁላችሁ መንገር ፈልጋለሁ። በዚህ አጋጣሚ ፓርትነር መሆን የምትፈልጉ የእግዚአብሔርን ስራ ከኛ ጋር መስራት የምትፈልጉ ስፔሻሊ ከኔ ጋር መስራት የምትፈልጉ በብዙ የእግዚአብሔር እውነቶች እግዚአብሔር አምላክ እንዲደርሳችሁ የምትፈልጉ እግዚአብሔርን ስራ በመስራት ከኔ ጋር መቆም የምትፈልጉ ሰዎች በቅርቡ ለ1000 ሰዎች ጥሪ አድርጌያለሁ። ከነኛ 1000 ሰዎች አንዱ መሆን እፈልጋለሁ የሚል ሰው anointing.tvn@yahoo.com ላይ ገብቶ ኢሜይል በማድረግ ፓርትነር መሆን የእግዚአብሔርን ስራ ደግሞ ማገዝ እፈልጋለሁ። አዲስ የሚሰራው የቸርች ፕሮጀክት ላይ እኔም ደግሞ ልክ እንደ ሌሎቹ የእግዚአብሔርን ስራ ከአንተ ጋር ቆሜ መስራት እፈልጋለሁ ምትሉ ትሁት ሰዎች፣ እግዚአብሔርን የምትወዱ ሰው ካላችሁ ዌልካም ብያለሁ። እግዚአብሔር አምላክ ስሙ ይባረክ። ይህን ስታደርጉ ፕራይቬት አገኛችኋለሁ። እንደገናም ደግሞ ለፓርትነሮች ሰኞ ምሽት በሚደረገው የፓርትነር ቲችንግ እና የጸሎት ፕሮግራም ላይ እንድትገቡ ፕራይቬት እንዲጸለይላችሁ አድርጋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ለሁላችሁም አድቫይዝ ማድረግ የምፈልገው ነገር አለ። እግዚአብሔር ዛሬም ክንዱ ከመስራት ኦር ደግሞ ከማዳን አላጠረችም። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ በመስራት ዛሬም ሕያው ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሁላችሁንም ኢንቫይት ማድረግ ፈልጋለሁ። ፕራይቬት ዴሊቨራንስ ፈልጋለሁ የምትሉ ሰዎች ፕራይቬት ዴሊቨራንስ ፈልጋለሁ በሉን፣ አርጉ። በተመረጠ ጊዜ ኤኒታይም እናንተን በዙም በቀጥታ ዴሊቨርድ የምትሉ በተለይ ፕሮሰስ ዲሆናችሁ ዲመን በጣም የሚያስቸግራችሁ አጋንንት በሌሊትና በቀን የሚያስቸግራችሁ በስራችሁ ላይ በኑሯችሁ በጤናችሁ ላይ እንዳለ የሚገባችሁ ሰዎች I can help you private deliverance እፈልጋለሁ ብላችሁ ኢሜይል ብታደርጉልን አመቻችተን እናንተን privately እንጸልይላችኋለን። እግዚአብሔር አምላክ ስሙ የተባረከ ይሁን። ለዛሬ እዚህ ላይ አብቅቻለሁ። እግዚአብሔር ይባርካችሁ። The yoke shall be broke because of the anointing. ከቅባቱ ውፍረት የተነሳ ቀንበር ይሰበራል። በጣም ወዳችኋለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። ሻሎም ሻሎም። ተባረኩልኝ። ባይ ባይ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።